subscribe لبوتيو لبوتيو جزاك الله خير. አቱም ይሄ እኝኝኝ ያለ ፖለቲካ ውስጥ ገብቻ አላቅ እና እሺ መጀመሪያ ስለ ተመለሱት ሰዎች ከተመለሱት መካከለ ኦሳይድ ይመታል አንተን ኢንቫይት ላድርግህና እንደገና ውጣና ተመልሰ ገባልኝ አንድ ሰይድን አይቻለሁ እዚህ ጋር ሰይድ ይሄውና እሺ ያስገባው ነው ሰይድ አሲ ከተመለሱት መካከል ድምጻችሁ መንስማና ከዛ ምን ነግራችሁ ነገር አለኝ አንድ ወሳይ ነገር እሱን በትግስት ተጠባበቃላችሁ ሰይድ ያስገባው ይቋረጣልና ውጣና ድጋሚ ግባ አሁን ማስከባው ልጅ ባይ ዘ ወይ ሀገር ቤት ከተመለሱ ሰዎች መካከል እስረኞች መካከል አንዱ እሱ ነውና ለማስከባት እየሞከርኩ ነው ለልጆቻችሁም ለመግባት ሞክሩ ነው ጋር ችግር የለም ኢንቫይት አደረጋችኋል እና አንድ ነገር ኳችሁ ነው ባለፈም እኔ በተጨባጭ በሆነ ኢንፎርሜሽን ተጨባጭ በሆነ ማስረጃ አመጥመጥኝ ነገር እቀበላለሁ እኔ ማንንም ልጅ ሄዶ እንዲገደል አላደረኩም ሰይዶ ና ወንድም ይሳላም ይሳማኛ ወንድም ይሳላ እንኳን ለሀገራ በቃ ከዛ እስር ቤት እንደዚህ ሀገር ይሄ ቁጭ ብለ ለማየት እግዚአብሔር እንኳን ማበቃኝ እኔንም እንኳን አብራ በቃን ከለኒ ጓደኞቼ ከዛ ሰከ ወደ ሀገራቸው ገብተው ከበተሰዎቻቸው ጋር ለተገናኙ ጓደኞቼና እንዲሁም እዛ ለዛሬ ለነገ ለትናንትና ለመጡ ሰዎች እንኳን አብሮ ደስ አለን እላለሁኝ በተረፈ ሰላም ናችሁ እንዴት ነው ያገር አየር እንዴት እየተነፈስከው ነው ያለው ሰይድ እስ ስላለው ነገር ማለት የምትፈልገውን እስቲ በደንብ አድርጋ ሐሳብ እንግለጽልኝ እኔ በተወሰነ መልኩ ያተረፍኩት ነገር ያው እኔም ብዙዎችም ለእናንተ ድምጽ የሆኑ ብዙ አጠቅ ታውቃለህ ብዙ ልጆች ከኛ ጋር አብረው ብዙ ሲታገሉ ነበር ይመስገነው በመንግስት ደረጃ መልስ ሰጥተውን እናንተ ለሀገራችሁ አብቅተዋልና በጣም እናመሰግናለን በመንግስት ደረጃ ማለት ነውና አሁን እንደ ጨራሽ እንደ ጣላት ነው እኔን አታክ ያደርጉኛሉት የሚገርም ነገር ኤኒዌይ መጀመሪያ ስለ ራስ አውራጭ ክጭኩስ ታለክተት ስላለው ነገር ንገረኝ ስላሉት ልጆች እና ስላንተ ጉዳይ ንገረ ኦኬ እንዲሁም በጓደኞቼ ነው ከየዚህ ስለተገኘው በጣም ደስ ብሎኛል ይሄን አጋጣሚ ስላገኘሁት ማለት ነው መጀመሪያ እዛ እስር ቤት ውስጥ በህይወት ኑራ አላወቅ ነው እኔ ፈጣሪን በጣም ነው ማመሰግነው በጣም በቃ ምን ልበል ማንነቴን እስከምረሳ ድረስ ነበር የነበርኩ እዛ ቦታ ላይ አሁን እዚህ ቦታ ሆኜ እንደዚህ ስላገኘዋችሁና አንተንም እዚህ ስላገኘው በጣም ደስተኛ ነኝ ምክንያቱም እዛ ውስጥ ያለ ሰው በህይወት ወጣለሁ ብዬ እኔ ራሴን አላሰብኩትም ወላይ ነው አመት ከሶስት ወር ነው የታሰርኩት በቃ ወደ ሀገሬ ገባለሁ የሚል ሐሳብ አልነበረኝም እና በሰብር ጋር ተቀላቅያለሁ አልሐምዱሊላህ ረብ አለሚን ለበሰዎች አበቅቻለሁ ብቻ ደስታው ምን ያክል ሰይዲ ተቋርጣል ድጋሚ ምልክት አድርግልኝና ግባ ባይ ዘ ወይ ሌላም ብዙ ልጆች አሉ እንደዚህ መግባት ገብተን ማመስገን እንፈልጋለን ሐሳባችንን መግለጽ እንፈልጋለን አሰይዴና ድንገት ነው እሱን እንደውም ተገናኝተን ለዛ ሲል በጣም ደስ ያለኝ እንግዲህ የሰይዲ ድጋሚ ላክልኝ አንድ ነገር አለ አንድ ነገር ስታደርጉ እኔ አሁን እኔ ነኝ አገር ቤት እንዲገባ ያስገባው እኔ ነኝ የሚል ስሜት ውስጥ ገብቼ ወይ እንደዛ አስቤ አላቅም እንታጠቃሉ ብዙ ሰዎች ሁላችንም እንጫዋለን አንዳንድ መንግስት አካላትም አሉ እነዚህ ሁሉ ነገር ተደራርቦ ከነዛ ሰዎች መካከል አንዱን ድምጽ ነው የሆንኩት በወቅቱ ማለት ነው ግን አሁን ባለቀ ሰዓት እንደዚህ አይነት ትችት እንደዚህ አይነት ስድብ ከለኔ ምን እሺ ዛሬ ግቡ እናንተ የምትሰድቡኝ ሰዎች በተለይ ዛሬ ስድብ የምታስተላልፉ ሰዎች እሺ አስገደልክ አሳሰርክ እንዲህ የምትሉኝ ሰዎች አላችሁና እሺ እናንተ ግቡና መሰዳደብ አይደለም እኔ ከማንም ጋር መሰዳደብ አልፈልግም ግን እሺ ግቡና ደሞ ሐሳባችሁ እንደዚህ ፍለፍት እንነጋገር ሰይዶ አለ ታጠቄ ማለት አጠቀን ማስገባዋለሁ ድጋሚ ሪኩዌስት ላክልኝና አስገባለሁ ሰይዲ እና ሌላ በተረፈ እንደዚህ ሐሳባችሁን ማጥሰቱ ቆነ ይሄ በውስ መስመር እንደዚህ አላስፈልጊ ነገር የምትናገሩ ሰዎች ምንም የምታመጡት ነገር የለም ያው መሳደብ የለመዳችሁት ስለሆነ ተሳደባላችሁ ግን እኔ ከማደርገው ከአላማዬ ከጉዞዬ ምንም ፈንክቻ አድርገኝ ከማንም ከሚጮህ ጓደኞቼ ጋር ሆነን በስደተኞች ዙሪያ ድምጽ ከሚያሰሙ ነገሮች ጋር ሆኜ ድምጻችንን እናሰማለን ነው ማለት
ሰይድን ድጋሜ አስገባውና ከዛ ደግሞ ታጠቅን ጋብዘዋል። ምንም ማስረጃ አላገኘውም። ስም ዝርዝር ስጡኝ ብያለሁ ባለፈው። ማንንም የሰጠኝ ሰው የለም። ስለዚህ ማንንም አላምንም። ይሰማል ሰይድ? ይሰማኛል። ተቋረጠ እግር ታፈልይ ቀጥል ቀጥል ሐሳብን አካትልንና ያለው እኔ በዚህ አሁን የተቆራረጠን ቢስላል ማሳለፍ የምፈልገው ነገር አንደኛ ነገር እስከዛሬ ለኛ ይለፋችሁ ነውች አሁንም ስትለፉ ያላችሁ ሰዎች እንደታጠቅ እነ መሐመድ ነውሎቱ ብዙ ሰዎች አላችሁ ለኛ ብዙ ነገር ያደረጋችሁልን በግለሰብም ደረጃ በውስጥ መስመርም እየደወላችሁ አይዟችሁ ላላችሁን ሰዎች በጣም ከልብ ነው እናመሰግነው እንደነፈል አይነቶች ብቻው በእናንተ ላይ ብዙ ነገር እንደደረሰባችሁ እናውቃለን አሁን በፈሊ ላይ የደረሰው ነገር ያው በእናንተም ላይ እንደሚደርስ እርግጠኛ ነኝ ምክንያቱም አንድ ሰው የሆነ የራሱ የሚያራምደው የሆነ ነገር አለ። እኛ ደግሞ ፖለቲካ ሰርተን ወይም የሀገር ጉዳይ አይደለም የሚያሳሰረን የብርና የገንዘብ ጉዳይ ነው። ለሀገር የተዋጋ ነው ወይም ሀገርን ይወጋ ነው ሰዎች አይደለም። እኛ አልፈልናል ብለን ነው ከሀገራችን ወደ ስደት ሀገር የገባ ነው። ያ ነገር ሆኖ መቼም ማንንም ሰው ከሀገሩ ወጥቶ የማይደርስበት አደጋ አይደለም። ሁላችንም ውጭ ሀገር ያለ ሰዎች አደጋ ይደርስብናልና በእንደዛ አይነት ሰዎች ላይ ለዛ ሰው ጠበቃን ቆማለን የሚሉ ሰዎች ላይ ለምን እንደው ጣልቃ ገብተው እነዛን ሰው የታጭኖ የሚያደርጉት ለምን እንደው እነዚህ ሰዎችስ በደል የሚደርስባቸው ምን አጠፉ እነዚህ ሰዎች ምን አርገው ነው እኔ መጠየቅ የምፈልገው አንድ ነገር ይሄንን ያላካል ምን አርገው ነው እነዚህ ሰዎች አገርን አላሸበሩ እነዛን ሰዎች ከአገሪው ስደት ላይ ነው የሄዱት የሆነ ነገር ለማረግ እየጣሩ ነው ለኛ ከዛ ጉድ እንድንወጣና ከስር ቤት ወጥተን ለሀገራችን እንድንበቃ ምን አደረገ ፈልያውን በነገራችን ላይ እናንተ ይሄን የምትናገሩ ሰዎች እኛ ኢትዮጵያዊ ለመሆናችን እርግጠኛ ኢትዮጵያ ሆነን ተቀብለው ገብተናል ግን እናንተ ራሱ ኢትዮጵያ አይደላችሁ ማለት ይችላል ይሄን ለምትናገሩ ሰዎች ማለት ነው ፈልየ ትክክለኛ ኢትዮጵያዊ ሰው ነው ትክክለኛ የነጻነት ታጋይ ነው ትክክለኛ ሰው ነው በቃ ማለት ይችላል እናንተ ግን ውስጥ ሆናችሁ መንግስትና ካል የምንና ካል ሆናችሁ እንደዚህ አይነት ሰዎችን የሆነ ጭንቅላት ለማስደፋት የምትሞክሩ ሰዎች ለሀገራችን አይጠቅም ብዬ ነው ማስበው ነው ብዙ ነገር ይደርስባል ግን ይሄ ደግሞ ለየት ያለ ነው ምክንያቱም ለየት የሚያደርገው ነገር ፈልየ ታገለው ለነጻነትና ለተጎዱ እስር ቤት ላሉ ልብስ ለሌላቸው ምግብ ለሌላቸው ልጅ ዘው እንደዚህ ለሚሰቃዩ ሰዎች እንጂ ይሄም የፖለቲካ ጉዳይ አይደለም የፈልየ ጉዳይ ስለዚህ ፕሊስ እንደዛ አይነት ሰዎች እኔ ምን ማረግ እንደምችል አላውቅም ፈልየ አንድ ቀን እንቅልፍ እንኳን እኛ ያን ያክል ሆነን እንደምንሰቃየው እንደኛው ነው ማለት ይችላልው እኔ ፈልየ ማለት ነው እንደኛው ነው ማለት ይችላልው እኛ መመስከር የምችለው ማለት ነው ምክንያቱም ነጋ በውስጥ መስመር ይደውልልናል እንዴት ሆናችሁ አብሽሩ አይዟችሁ ያልፋል ማልፍ ነው ያው አልፋል አይደል ፈል ያለ ነገር ተከለኛ ነው እኛ አንድ ነገር ማመስገን እንፈልገው ያልፋል ያለ ነገር አልፋል ምክንያቱም እዛ ውስጥ ሆነን እንደማያልፍ የምናቅ ሰዎች ብዙ ሰዎች አለን ያልፋል ብለን ውስጣችን አናሳምነው በፍጹም አሁንም እዚህ ያሉ ሰዎች ጓደኞቼ እህቶቼ ወንድሞቼ አይዟችሁ አብሽሩ ያልፋል ሁሉንም ነገር እኔ አንድ አመት ከሶስት ወር ጅዛን መካ ሽመሽ የዚህን ያክል ስቃይ በዝቶብኛል በጣም ተደብድበናል ተቃጥለናል ብዙ ነገር ደርሶብናል ማንንም ሰው ያን ያየ ይለ ፈልገን ከጎናችን ነው ይዘን ሰዓት እንደኛ ታስሮ ነው የቆየ ይሄ ሰው ምን አጠፋ ምን አደረገ እንደዚህ ያርገ እንደዚህ ያርገ እኛ አገሩስ ገብተናል በሰላም አገሩስ ከገባ በኋላ የግለሰቡ ማንነቱ ወደ ሀገር እንዲገባ እየተጣራው ወደ ሀገራችን ገብተናል አገሩስ ለገቡት ሰዎች ፈል የተጠያቂ አይደለም ፈል ምን አደረገ እዚህ ላይ አሁንስ አገር ገብቶ የደረሰበት በደል ይኖራል ምን ይኖራል ያ ጉዳይ ደግሞ የራሱ የሰውየው የራሱ መብት አጠባበቅ ነው የሚወስነው ፈል ኢትዮጵያ ገብቶ እንዴት ይኖራል ወይም ትገደላል ወይም እንትል ብዙ አይደለም የሚለፈልፈው እዛ ማለት ነው ያ ሰውዬ ነጻነቱን የማስከበር እንትኑነቱን መሄድ አለበት መንገድ የሚሄደው የራሴ ነው ጥሩ ቦታ መሄድ ጥሩ ቦታ ነው ያ ከዛ ሀገር መጥቼ እዚህ ሀገር ተበድዬ ከሆነ ፈል ሊጠየቅ አይችልም እንዴት ይሄ ነገር ያገናኘዋል ከሱ ጋር እና ፕሊስ ስራት አርጉ በእናታችሁ እንደዛ አይነት ሰዎች ያሉ ብዙ ሰዎች ለኛ የሚታገሉ በጣም ውስጥ ላሉ ሰዎች በጣም ክብር እንስታቸው ለእንደነፈል አይነቱ ለነታጠቅ ለናወሎቱ ብዙ ሰዎች አሉ እኔ በቃ ማመስገን የምፈልገው በዚህ በሚዲያ ኔትወርክ ከኛ ጋር የነበራችሁ ሰዎች ከልብ አመሰግናለሁ እኛውንም ማለት ነው ከልብ ሳይዴ ብዙ ኔትወርክን እንትልላል ፈልግም እኔ ከዛ ስቃይ ውስጥ ከዛ ሙቀት ውስጥ ከዛ ነገር ውስጥ እስከምናወራበት ጊዜ ጀምሮ ያው አብረን የተደዋወልን እስር ቤት ይያለ ብዙ እናወራ ነበርና ያልፋል ማልፍ ነገር የለም እየተባባል ዛሬ ደግሞ እንደዚህ ኮራ ብለ አገር ላይ ቁጭ ብለ አንተን በማየቴ በእውነት የተሰማኝን ደስታ ለነገር አልችልም ደስ ይላል ለሁላችሁም እዛም ላላችሁ እውነት ለመናገር እስከመጨረሻ እኔ ታጠቅም ሌሎችን
እስከ መጨረሻ ስደት ላይ ስላላችሁ ሰዎች ድምጻችሁ እንሆናለን። ይሄ ቃል ገባላችሁ ማንንም የፈልገውን ይበል ችግር የለም። እነ ሰይድ ያኔ እስር ቤት ይያሉ ስለ ፖለቲካ ነበር ሁሌም ይወራ። እኛ ወጥተን ስንናገር አያገባንም ይሉን ነበር። ስለዚህ አጀንዳ ሼር አድርጉ ምን አለ የእናንተ ወገኖች አይደሉም ወይ ይያልኩሉ ስጠይቅ እኔ ይሰድቡኝ ነበር። ገባ አይመለከተ ከዛ በላይ ወሳኝ ጉዳይ አለ የሚያንገበግበን ማንንም አያወራም ነበር ስለነዚህ ልጆች ያኔ ከኔ ከታጠቅና ከተወሰኑ ሰዎች መከከል ያኔ ነው መላችሁ ሁሉ በሚያቀራራ ሰዓት በየቦታው ማለት ነውና በባካች ወገኖቻቸው ናችሁ ድምጽ ሁኑ ተናገሩ ይያልኩኝ ስጮ አይሰሙም ነበር። ባለቀ ሰዓት ግን የፖለቲካ መጠቀሚያ ልጆቹን ማድረግ የጀመሩ ግለሰቦች ዛሬ ሞራል አግኝተው እኔን ለመስደብ አንተ አስገደልክ አንተ እንዲያልክ እንዲ እኔኩ ይገርመኛል ሞራላቸው ነው የሚገርመኝ። በተለይ እኮ ሳውዲ አረቢያ የሚኖር ሰው ስለ ሳውዲ አረቢያ ስላሉ ስለነች ቢያወራ ይገርመኛል። አሜሪካ ቁጭ ብሎ ግን እኔን መሳደብ አንተ አስገደልክ አስፈጀ አሳሰርክ ምናምን ከናንተ በላይ ለነዚህ ልጆች ጠበቃ ነኝ እኔ ከናንተ በላይ ወገን ነኝ እኔ ከናንተ በላይ ለነሱ ትልቅ ቦታ በልባቸው ውስጥ ትልቅ ቦታ አለ በእኔ ማለት ነው። ይሄን ከናንተ በላይ ነኝ ይቀበሉኛል ከናንተ በላይ ነኝ ያከብሩኛል ኖ ማተር ዋት ማለት ነው። እናንተ ብዙ ተናድጄ ነበር ዛሬ አይቼ ስድም ማአት አንተ እንደዛ በተለይ በስደት ዙሪያ ማለት ነውና አስረግጬ እንድታስተውሱ መፈልገው የዛሬ 2 አመት ተኩል በፊት እናንተ የማይረባ ቡቱቷን ባለስልጣን በመታመልኩ ሰዓት ያኔ ወጥቼ እነዚህ ልጆች አስተውሱ ግድ የለም ፖለቲካውን ተው ወገኖቻችን ናቸው በሚል ሰዓት ዞር ብላችሁ ሳታያችሁ ቆይታችሁ የፖለቲካ መጠቀሚያ ለማድረግ ተፍተፍ ያላችሁ ሰዎች እኔን መናገራችሁ ብዙም አይደንቀኝም። ከዚህ በኋላ ለእናንተ መልሳልመልስም ግን እንደው ስላሳዘነኝ ነው። አሁንም ማስረጃ እፈልጋለሁ አንድ ስም ዝርዝር አንድ ከመንገዲ ፈቀቅ የሚያደርገኝ የለም። ሌላ መናገር የሚፈልግ ሰው ይግባ እያንዳንዱ ቪዲዮ አለኝ የደወልኳቸው ስልኮች አሉ በሙሉ ያኔ የነበሩ ይሄ አሁን ያሉት ትላልቅ ሚዲያዎች ሳይቀር ኮንቨርሴሽኖች ነበር። አረ ባካችሁ ለአንድ ሳምንት እንኳን በእነዚህ ሰዎች ዙሪያ ሽፋን ስጡ ብዬ ስልካቸው ምንም አይሆንም ከዚህ በፊት ታስረው አይደል እንደቆዩት እንደ ጨው አይሟሙም ነበር የሚሉ ታቃላችሁ። እና ኤኒዌይ የምትናገሩት ነገር ፊት ለፊት ከኔ ጋር መነጋገር የሚፈልገው ገብታችሁ ፊት ለፊት ተነጋገሩ። ታጠቄ ሪኩዌስት ላክልኝ። እኔ ግን እነዚህ ልጆች እንደዚህ ገብተው አገራቸው ማውራት ስለበቃው ዛሬ እንደዚህ ከዛ ስቃይ ሰይድ የነበረበት ስቃይ ልነግራችሁ አልችልም። ከመሃል ስልክ ደብቆ እየቀበረ የሚያወራኝ እሱ ነው የሚገርማችሁ። ስልካቸውን ይደብቃሉ የሱ ስልክ አልተወሰደ ሁለት ስልኮች እየደበቀ የሚተኙበት ጋር የቆፈሩ እየቀበሩ ነው። እንግዲህ በሱ በኩል ነው ኢንፎርሜሽን ማገኘ ነበረው ልጆቹን ተራ በተራ ማወራ የነበረውና ከዚህ በላይ ለኔ ደስታ የለም። ዛሬ ለኔ ትልቁ ድል ይሄ ነው። ወጥቼ ስለ ፖለቲካ ብዙ ነገር ማውራት እችላለሁ ስለ ሀገሬ ፖለቲካ በደንብ አቃለሁ ግን ደግሞ ፖለቲካ ላይም ሳተኩር እነዚህን ምስኪኖች የሚያስታውስ ስለሌለ ለዛ ነው እኔም ታጠቅም እንደምታውቁት በእነዚህ ልጆች ዙሪያ ሁሉ ጊዜ የወጣው ድምጽ ማሰማው ሀገሬን ወዳለሁ ብዙ ነገር መናገር እችላለሁ ብዙ ሰው ማነሳሳት እችላለሁ ብዙ ነገር ማለት እችላለሁ ግን ማንንም አስተዋሽ የላቸውም። ዛሬ ስደተኛ ሁሉ አሽቃባጭ ነው የሚያወራው ስለ ፖለቲካ ነው ድሎት ነው ሄጄ ኢንቨስት አድርጌ ገብቼ ተመችቶኝ ገባች ሆዱን ነው የሚያስበው ሆዳም ነው በብዛት ሁሉንም ማለት አይደለም። I have respect ሀገራቸውን የሚወዱ ቆራጦች በተግባር አሳይተዋል ዲፌንድ አድርገው ሀገራቸውን ግን በብዛት ሆዱን ነው የሚያስበው ሄጄ ኢንቨስት አረክ እንዲል ልኑር በሰላም እንጂ ስለነዚህ ምስኪን ደሃዎች የሚያስብ የለም። ለዛ ነው ትኩረት የማይሰጧቸው they don't care about them ገባችኋል። ዛሬ ሳውዲ አረቢያ ያለው ኢትዮጵያዊ 40 ሺህ 50 ሺህ የቀረው በአንድ ለሊት ቢታረድ ደንታቸው አይደለም እንዳይመስላችሁ ሞራሉም የላቸው የሚያሳስባቸው እነሱ ገብቼ በሰላም እንደው የሚለው ነገር ነውና ሞራል ይላችሁ ምን ይፈልጋ ባይ ለመናገር በተለይ በስደተኛ ዙሪያ ሞራል ይላችሁ ምን ከባበርላለሁ። ሰይዴ ግባ አሁንም ከገቡት መካከል ችግር አለ እንዴ ተደርገዋል የምትሉት ነገር ካለ ለማስረጃ ስም ዝርዝር ስጡኝ ወጥቼ ደሞ ምጠይቀውን ጥያቄ ጠይቃለሁ። እስካሁን የደረሰኝ ነገር የለም ገባችሁ። ስለዚህ በየሳምንቱ አንዳንድ ሺህ ሰው ነው ይገባል የተባለው ያንን ጀምረውታል። የመጨረ ሰከንድ ፍላይት የነበረው ትላንትና ነው አሁንም ነገም ከነጎዲያም እንደዚህ ባገኘነው አጋጣሚ ከመንግስት ጋር እንግዲህ እየወጣን ደናንተ ድምጽ እንሆናለን ማለት ነው። ምክንያቱም በሌላው ጉዳይ ብዙ አክቲቪስቶች አሉ ብዙ ሰዎች አሉ በዚህ ደግሞ በእናንተ ጉዳይ ደግሞ ሰው የለም ያለነው እኔ ታጠቅና አንድ ሁለት ሰው ሰዎች ነንና ዳራው ሀገር ዙሪያ ደግሞ እነዚህ መታገላችንን አትጥሉት ወደዚህና ስለዚህ አውራ ስለዚህ አውራ አትበሉኝ። ምክንያቱም ለኔ በዚህ ሰዓት ላይ አሁን አንደኛው ትልቁ ደግሞ እንደዚህ ጉለት ያለበት ስፍራ ይሄ በዚህ በሳውዲ አረቢያ ጉዳይ ያለው ስለሆነ እና በሌላ ማረባገሮችን መጣበት አለ
እዚህ ላይ ነው ትኩረት ያደረኩበት ምክንያት ይሄ ነው እላቸዋለሁ። ከዚህ በተረፈ ጥያቄ ያለው አንድ ሰው ማስገባት ይችላል ወይ? በተደጋጋሚ እኔን አስገባኝ ያለኝን አንድ ሰው ላስገባ። ታጠቂ ሪኩዌስት ላክልኝ እናገባ። ሃሎ ስለን ይስማል? አዎ ይስማል። እንዴት ነው? አለኝ አላይሽም ወይስ ይቀር? አለ ስራ ላይ ስለሆነ ከተስለለው። ኦኬ አይስተጣለ። ኦኬ እሺ ድምጽሽን ጮክ አድርጊልኝና ምን ልታዘዝ? እኔ ላንተ መሳደብ ሳይሆን የገባሁት ያለው ነገር መናገር ፈልጌ ነው የገባሁት። አንተም መሳደብ አይደለም ያለው ነገር ከስደት የበለጠ ኢትዮጵያ ነው ሰው እየገደለ ያለው። ከስደት ያለውቶ ወደ በአማራ ክልል ከስደት የበለጠ ኢትዮጵያ ነው ሰው እየገደለ ያለው። እስቲ አልገባኝም፣ እስቲ አብራሪልኝና እንነጋገርስ። ከስደት የበለጠ ኢትዮጵያ ነው ሰው እየገደለ ያለው የሚለህ ስደተኛ ከስደት ታስሮ ገብቶ ወደ ሀገራቸው ሲሄዱ ወደ እስር ቤት ወስዶ በአንድ መኪና 28 ሰዎች በመቃጠል ኢትዮጵያውያን ሱዳን እንደዛ አላደረገ ሰምተሻል? ምንድነው ማስረጃሽ? ማን የነገረሽ? ምንድነው ተጨባጭ ነገር? ከሳውዲ አረቢያ የሄዱ እስረኞች በአንድ መኪና ተጭነው ወስደው እንደተቃጠሉ በትግራይ ቴሌቪዥን እያቸው ከፈለክ። ትናንት 40 ሰዎች ከታሰሩ ከመካከላቸው ስም ዝርዝራቸውና ፊታቸው እያቸው እዛ በቪዲዮ ተናግረዋል። ትናንት እኔ እያቸው አይደለም። እሱ ብቻ ነው ማስረጃሽ? የኔ እህት በመኪና ወስደው እንደተቃጠሉ ትግራይ ሚዲያ ብቻ ነው ምንጭሽ? ሌላ ሚዲያ ተከታትለሻል? ለምሳሌ በአለም ሚዲያ በተለያዩ ሚዲያዎች አሉ። በተለይ ለሚዲያ ብዬ አይደለሁም እኮ ትናንት ታስሮ የነበሩት የትግራይ እንትን አስወጥቶ ከነሱ የነበሩት እንደ ከኛ የነበሩ 28 ሰዎች ወስደው ተቃጥለን አሁን ደርሶናል አሉ። አይ ሳውዲ አልነበሩም ካልከ እኔ ሳውዲ የነበርኩ አለ ወንድም። ኦኬ እና የነሱ ማስረጃ ነው ማለት ነው? እነ ጥል ግዜ ለምንድን ነው ብዙ ግዜ አሁን እሺ በዚህ ሰዓት አሁን ለምሳሌ እኔ ለምሳሌ አሁን እኔ ለምሳሌ እንትን በኔ በኩል መቃወም ስለመቃወመው አካል ብዙ ነገር ልል ይችላልው። ምንድነው ማስረጃሽ? አሁን ትግራይ ሚዲያ ቲኤምኤች ነው ያንቺ ማስረጃ ማለት ነው? ቲኤምኤች አይደለም የትግራይ ቲቪ ቲኤምኤች አይደለም ያሉት። ያው ነው ቲኤምኤች እና ትግራይ ቲቪ እኮ አንድ አይነት እኮ ነው የኔ እናት። አንድ እኮ ናቸው፣ ተቃዋሚ ናቸው ሁለቱም አይደለም? ስለዚህ ልዩነት የላቸውም። ስለመቃወምና ስለእንትን አይደለም እኮ ነው የነገርኩ ያለሁት። ከሶዲያ የሄደ ሰው ኒውትራል ሆኖ ለመስማት የተጣራ ዜና ለመስማት መቼም ዛሬ ብዙ የሚዲያዎች ይሄንን ሐሳብ ለማንጸባረቅ ብዙዎች አሉና አሁን እንትን ስላልክ እኮ ነው ስም ዝርዝራቸው ስላልክ እኮ ነው ስም ዝርዝሩ ስሙ ነገ እዛው የነበሩ ስሙም እየተናገሩ ነው። ውሸቶም ከሆነ እዛ ሄደ ነበረታል። የትግራይ ሚዲያ ላይ ነው ያቀረበው? የትግራይ ሚዲያ ላይ ያቀረባቸው ትናንት ቀርበዋል። ስም ዝርዝራቸው አይደለም ካልከ እነሱ ሶዳ አልነበሩ ማስረጃ የለም ካልከም ከምስት እዛ ሄደ ስም ዝርዝሮ እነሱ ስሙና የነበሩት ቦታውን ነገሩ። ከዛ በላይ ከኢትዮጵያ ወስደው አቃጠሏቸው የሚል በማስረጃ አቅርበዋል ትግራይ ሚዲያ ላይ። ትግራይ ቲቪ እነሱ እኮ ነው የተናገሩ። ከዛ ሄዱ ከመካከላን የሚያውቁ ሰዎች የተቃጠሉ እኮ ነው የተናገሩ ትናንት 40 ሰዎች ደርሶላቸው ወጥቶ በቴሌቪዥን ተናገሩ። ከኛ እንደዛ የነበሩ ተቃጠሉ እኛ ደርሰኛል ከነስማቸው እኮ ነው የተናገሩ። ስም ዝርዝር ስላልክ ነው እኔ ለአንተ መሳደብ ወይ ለሌላ እንትን አይደለም። ለምን እንሰዳደባለን? መሰዳደብ እኮ አይደለም እንደ ኖርማል ወሬ ነው የምናወራው።
ኖርማል ነው ምንም የሚያሰዳድብ ምክንያት እኔስ ከፈለክ በዛ ይሆነም በማርታ ላይ ነው በማርታ ላይ 28 ሰዎች በመኪና አቃጥላቸው በአፋር ደግሞ ትናንት የወጣውን ቪዲዮ ስታይ በጣም ያሳዝናል። ከዛ የበለጠ ግፍ አላየሁም ኢትዮጵያ ከኢትዮጵያ የበለጠ ግፍ እየሰራ አላየሁም። እሺ እናትዬ ስለገባሽና ሐሳብሽን ስለገለጽሽ በጣም ነው ማመሰግነው። እኔም በሚቀጥለው ፕሮግራም ደግሞ እኔም አንቺ ጋር ያለውንም ዜና እነሱ ጋር ያለውንም ዜና ሰምቼ ሌላ ደግሞ ያሉትንም ዜናዎች አይቼ ደግሞ ድጋሚ መልሼ መልሰጥሻለሁ። እንደዚህ አይነት ነገር የሰማሁት ካንቺና አንዳንድ ሰዎች እንደዚህ በውስ መስመር እየወሰዱ ያቃጠሏቸው ነው የገደሏቸው ነው ይሉኛልና ለኔ እንደዚህ አይነት ነገር ይከብዳል ገባሽ አይደል? ምክንያቱም ምንጭሽ አንድና አንድ ነውና በዚህ ሰዓት ብዙ ኢንፎርሜሽኖች የመራባውያኑ በተለይ እንደውም በጣም አገነስት ናቸው ከገቨርንመንቱ ጋር በጣም ጉሮሮ ለጉሮሮ ተያይዘው ነው ያሉትና እንግዲህ እሱን እናጣራና እንነጋገራለን። ከነ ፎቶው ነው ያለው እዚህ ጋር ከነ ፎቶው ከነ ስሙ እሱን አይና እሱን እጂ አይና እኔ ደግሞ ያንን ስም ደግሞ ማጣራበት ሌላ መንገድ ስላለ እሱን አጣርቼ ደግሞ በሚቀጥለው እንደገና ጋብዝሽና በዚህ ዙሪያ እናወራለን እኔና አንቺ። ኦኬ እሺ ተገናኘን እንደዛ እናረጋለን። ላንቺ ደግሞ መመክርሽ ነገር ምንድነው አንዳንድ ጊዜ የሚዲያ ሶርሳችንን ብዙ እናድርገው ሁሉ ጊዜ ከአንድ ቦታ ብቻ የሚመጣውንም ሳይሆን ሌላ ደግሞ ብዙ አሁን እንደነ አምነስቲም እንደ ሌላ የሚያወሩ አንዳንድ ሰዎች አሉነ ቢቢሲ ምን ለበተለይ ቢቢሲ አሁን ገባሽ እንደዚህ አይነት ነገር ላይ መዘገቡ አይቀርም። ይሄ ነገር እዛ ስለተዘገበ አይደለም ምን ያልኩኮ ስለተዘገበ አይደለም እዚህ ጋር የነበሩ ሰዎች እየተነገሩ ያለው ከየት እንደሄዱ አናጋግራቸው ስማቸው እዚህ ጋር ሄድ አማርኛ ብዙ አይችልም ይቅርታ እንደዛ ግን ገብቶሻል ያለው ነገር ውሸታም ይያልኩሽ እኮ አይደለም አንተ ሌላ ሶርሶችንም እያየሽ ጠብቂኝ እኔም እንደዛ ነገሮችን በዛ ዙሪያ አጣራለሁ ነው ማለት ምክንያቱም አንድ ነው አንቺ ሶርስ አሁን አንድ ሶርስ ነውና አንቺን የነገረሽ ሶርስ ደግሞ ተቃራኒ የሆነ ሶርስ ነውና ተቃራኒ የሆነ ሶርስ ደግሞ ብዙ ነገሮችን ተቃራኒ በሆነ ነገሮችን የሚያወራውና ይከብዳል አይደል ስለዚህ አክብሬሽ ስለገባሽ አክብሬ ያወራውሽ ነው ሰማሁኝ ሐሳብሽን ሰማሁት በሐሳብሽ ተመርኩዤ ደግሞ እኔ ሌላ ምክንያቱም እስካሁን ድረስ እኔም በዚህ ዙሪያ ላይ ተጨባጭ ሆነ ነገር አላየሁም አንድ አካል ብቻ ነው የሚነግረኝ የነበረው አሁን ያንቺን ድምጽ ሰምቻለሁ አንቺ አልሽውን እዛ ሚዲያ ላይ ቀረቡ የተባለውን ቪዲዮ ላኪልኝ በውስጥ መስመር በዚህ በኩል ላኪልኝ እኔም ገብቻ ያዋል ገባሻል እንደዛ አድርጊ መልካም ቀን ይሁንልሽ በተረፈ እንግዲህ ሌላ የምትዩ ነገር አለ አጠራርገሽ መልክታለሽ እና በሶሪያ እንደምትጮህ በኢትዮጵያ ያለው እንደዘግፈ የሚደርሰው በደንብ ጮህ ስለ ሀገር ቤት መግባት ብቻ ሳይሆን በዛው የገቡ በጣም እየተበደሉ ነው። አመሰግናለሁ ወተራ ወዞን ስናለ መልካም አጥተኝ ቴንክ ዩ እሺ ታጠቂ ታለ ታጠቂ ግባ ችግር የለም ሚዲያ ላይ ማንንም ገብቶ ሐሳቡን መስጠት ይችላልና ሊገባኝ ያልቻለው ነገር እኔ አሁንም ሊገባኝ ያልቻለው አንድና አንድ ነገር ምንድነው መሰላችሁ አሁን በእኔ በኩል የምታደርሱት ነገር ምንድነው ነው እንግዲህ ሳውዲ አረቢያ እስር ቤት ያለ ሰው ወደ ኢትዮጵያ አይምጣ የትግራይ ተወላጅ ሆኖ ወደ ኢትዮጵያ አይምጣ የምትሉ ከሆነ ያንን ውሳኔ መወሰን ያለበት እንግዲህ እስር ቤት ውስጥ ያለው ሰው ነው የሚሆነው እንግዲህ ሌላ ምንም ማድረግ አልችልም በዚህ ዙሪያ የሚዲያ ሶርሴ ግን አንድ ብቻ መሆን የለበትም ብዙ ጊዜ ሁሉንም ያካተተ አድርጉት ነው ማለት ጦርነት ላይ ሆነው ከሆነ ወይ አንደኛው ከተመለሰ ወደ ጦርነት ገብቶም ከሆነ ሌላ ነገርም ካለ ሌላ ጉዳይ ነው የኔ አላማ እነዚህ ሰዎች አገራቸው እንዲገቡ ማድረግ ነው አገር ቤት መግባት አልፈልግም የሚል ሰው ለሱ መጮህ አልችልም ገባችሁ ስለዚህ እንደነገርኳችሁ ነው እኔ ተልኮ የልፉ ነው በዛ ዙሪያ ነው ትኩረት አድርጌ መስራት የምፈልገው ማለት ነው አይ ኢትዮጵያ ለምን ገቡ
አንተ ያስገደልካቸው ነው ምናምን ምትሉት እኔ ምንም መብት የለኝም ገባችሁ አይደል በቃ ድምጽ መሆን ነው ገን ከነታ ጠጋ አብሮ ድምጽ መሆን ነው ይሄንን ነው የሚመስለው ታጠቅን የታለ ታጠቄ ቀደም ሪኩዌስት ሊኮሊ ነበር ጭቃየ አረ ይሄ ደግሞ ተመቻለ እኔ እኔ እንደው ታጠቅ የታለህ ታጠቅ አጣራለሁ ሁላችንም እናጣራለን ለየኢናችን ማለት ነው እና ብዙም ነግራችሁ ነገር የለኝም በሳውዲ ዙሪያ በየቀኑ አንዳንድ ሺህ ሰው በየሳምንቱ አንዳንድ ሺህ ሰው ማስገባት ጀምሯል ከትላንትና እንትን በላይ ሌላ ደግሞ አዲስ ኢንፎርሜሽን ይዘን እንመጣለን ብለዋል እንዳልሹ ኢንፎርሜሽንሽን እኮ ከታተላለሁ አልኩኝ ሪስፔክት እኮ አድርጌ እንደ እንግዳይ አረቀ እኔ ማንንም ነው ማስገባው ታቃላችሁ አይደል ይሄ የመረጥኩኝ ጥሩ የሚያወራ ነው ከሌ እንዲህ የሚያወራ ነው ማቀውን ሰው ምናምን አይደለም የምጋብዘው ኤኒባዲ የላከልኝን ሰው ነው የምጋብዘው ፍለፊት እንነጋገር እኔ ማልወደው ይሄ በውስጥ ስድብ ነው ይሄ አጸያፊ ስድብ የምትሳደቡት ነገር አይስማማኝም ከኔ ጋር ለላ አትያያዝ ምክንያቱም እናደርና እኔም ማንንም ቀጥሮኝ ስለማልሰራ እኔም ክፉ ነገር እናገራቸዋለሁ ስለዚህ ሐሳብ ያለው በስነ ስርዓት ሐሳቡን ማቅረብ ይችላል እኔ ፔጅ ላይ መጥቶ እኔም ሐሳቤን አቀርባለሁ በስነ ስርዓት እናወራለን እንጂ ይሄ ሰድባለሁ ምናምን መጥፎ ነገር እናገራለሁ የሚል ሰው እኔ ችግር የለብኝም እኔም ባለጌ መሆን ይችላል ጥምብርኩሳችሁን ማውጣት ይችላል ተግባባን አይደል መሰዳደቡን ግን እኔ አይመቸኝም እኔ አይመቸኝም እኔ ሀገሬ ነው ዳል ኢትዮጵያዊ ነኝ ማንንም ከኢትዮጵያ በላይ ማንንም አይበልጥ አብይ መጣ አብይ ሄደ በቃ አለቀ ይቀጥላል እንደ ሀገር ግን ዘሬን አላስበልጥም እኔ ይሄ ዘር ማስበለጥ ነው ትልቁ ችግር ምስኪን የሆነ ህዝባችንን ለዚያ በቃው ዘር ማስበለጥ ነው እና ለኔ ዘር ማንነት ነው ዘራችሁን ተው ይያልኩኝ ሳይሆን አይሰራም ኢትዮጵያ ላይ በቃ አይሰራም መቅረት አለበት በቃ እንደ አንድ ናሽናል የናሽናሊዝም ያለን ማንነታችን ኢትዮጵያዊ ይሁን በቃ ሀገራችንን እናስቀድሞ የጉለቶች አሉ ጉለቶቻችን ላይ እንስራ የሚል አመለካከት ነው ያለን እንጂ ይሄ በጎሳ ተከፋፍለን ይሄ ትፍትፍ ምን ነው ነገር ለማንም አይበጅም እዚህ ሆኖ የሚያዋጉት እኛ ምን ጎደለብን ገባች ልጆቻችን ሰላም ናቸው እኛ ሰላም ነን አንድ ሁለት ሶስት የማይበላን ህዝብ ግን የማይችለውን አሳይመንት እየሰጠ ነው ባናባለው ጥሩ ነው ምክንያቱም መጨረሻው መበታተን ነው መሰደድ ነው ከዚህ በኋላ ማንንም ማንንም ገሉ ደሞ ወደ ዓለም ይልበት አጋጣሚ የማይፈጠር ማንንም ዝም አይልም ስለዚህ ይሄ ዘረኝነት የኢትዮጵያ መንግስት አሁንም ያለው ወደፊትም የሚመጣው መስራት ያለበት ይሄ ቆሻሻ የሆነ ዘረኝነት የገማ የትም የማይደርስ የውሸት ይሄ 30 ባንዲራ በየመንደሩ ማው ይሄው አንድ ባንዲራ አለን በቃ ይሄው ከዛ በተረፈ እዚህ ምን ኖርበት ሀገር ላይ አሜሪካው ነው አሜሪካዊ ነኝ ብሎ ነው የሚኖረው ካናዳው ካናዳዊ ነኝ ብሎ ነው የሚኖረው ባንድ ሀገር ባንድ ማንነት ስም ዜግነታችንን ቀይረን እየኖር እዛ ሲሆን ግን ኦሮሞ በዚህ ውጣ ትግራይ በዚህ ውጣ አማራ በዚህ ውጣ የምትሉ ተልካሻ የሆናችሁ ዘረኞች በዚህ በአሜሪካ ምናምን የምትገኙ እናንተ የናንተ መርዝ ነው ዛሬ ይሄንን ህዝብ ያሳለቀው ያጨረሰው ስለዚህ እናንተ የምታውቁት አይነት ማንነት በየቀበሌው ሀገርን መሰረታለን የምትሉት ማንነት ማንንም አያድንም ከዚህ በኋላ የማያልቅ ጦርነት ነው የሚሆነው በቃ አለቀ የትም አይደርስም ሩዋንዳ እንኳን ተቀይረው ዛሬ ስንት ቦታ ደርሰዋልና እንደ አንድ ህዝብ መዋጋት ያለብን ይሄንን ቂምና ዘረኝነት አስወጥተን ይሄንን የገማ የውሸት አጉል ይሄ ማንነት ተደፈረ ማንነት ተገለበጠ ተዘቀዘቀ ውሸት ነው ይሄ ፖለቲከኞች የቀመሙት ቅመም ነው ይሄ ከከርሳቸው ጋር የተያያዘ ዲሲዥን ነው በቃ በጣም ነው የሚያስጠላው ይሄ መጨረሻ ከአፍሪካ 20 አመት ወደ ኋላ ሄደናልኛ ይሄ እልህ እኔ ካንተ በልጣለሁ የኔ እንዲ ነው እኔ ጀርገና ነኝ እኔ እንዲያርኩ እንዲሰርቻ የማይሰራ ነገር ነው በቃ የትም አይደርስም ደሃ አያምርበት ደሃ ሲሰራ ነው የሚያምርበት ደሃ ሃምብል ሲሆን ነው የሚያምርበት ጎንበስ ሲል ነው የሚያምርበት እኛ ደሃዎች ነን እኛ ኢትዮጵያውያንና ይሄንን የገማ ፖለቲካ ካልቀራ አሁንም ይሄ የዘር መከፋፈል ቀበሌ 30 ባንዲራ ማውለብለብ ይሄ 30 ባንዲራ እኔ ምኖርበት ሀገር ካናዳ
በእያንዳንዱ ፕሮቪንስ የተለያየ እንትን አርማ አላቸው። እነሱ የሰለጠኑ ናቸው። አንድ የካናዳን ባንዲራ ነው የሚያውለበልቡት። ይሄ 40 ባንዲራ በየቀበሌው የሚውለበለብ ጨርቅ የተባለ ነገር ሁሉ ሰብስባችሁ ማቃጠልና አንድ ባንዲራ ኢትዮጵያ። ይሄ ማይስ አሁን ባለኮኮብ ኮኮብ ይባላል። እኔ ባለኮኮቡን የሚይዝበት ምክንያት ምንድነው? ወታደር ነኝ፣ ሀገሬን ወዳለሁ። ለዛ ይሄ ባንዲራ መቀየር ካለበት ኢትዮጵያውያን ቆጭ ብለው ሲቀይሩት ደግሞ ያንን ይዟል። ለኔ ባለኮኮቡን ባንዲራዬ ነው፣ ኮኮብ የሌለውን ባንዲራዬ ነው። This is my ማንነቴ። ያለኝ ሪስፔክት ግን በገቨርንመንት ደረጃ ለባንዲራው ያለኝ ሪስፔክት ምንድነው? ከሌላው የተለየ ሆኜ ሳይሆን it just አሁን ኢትዮጵያን ሪፕረዘንት ያደረገው ይሄ ስለሆነ ይሄን ይዟል። ባለኮኮቡን ያለው የሌለበትን ብሰጥ እሱም ባንዲራዬ ነው፣ ወደው ባንዲራዬ ነው። ግን አገር መውደድ ነው። ያው ሀገሬን በጣም ስለምወድ ከረንት የሆነውን ሀገሬን የሚወክለው ባንዲራ ብዬ ሳይን ይዟል። የኢትዮጵያ ህዝብ ደግሞ የሆነ ሰዓት ቁጭ ብሎ አይ ኮኮቡን አንፈልግም መሀል ላይ ድመት አድርጉበት ካለ ድመት ያለበትን አደርገዋለሁ ማለት ነው። ይሄ ሪስፔክት ነው። ገባችኋል? ስለዚህ ይሄ እናንተ ዝም በል አንተ ጀራል ዲላይብሳ ምንድን ነው የምታወራው? እዚህ ዘረኝነት አታወራ፣ አይሰራም ዘረኝነት። አንድ መንገድ አትጓዙም በዘረኝነት። ስቶፕ ይሄንን ዘረኝነት መቆም አለበት። ኋላ ቀር የሆነው በዘረኝነት ነው እና ከዚህ በኋላ መሰራት ያለበት ነገር ምናልፍ ከሆነ ሌላ መንግስት የሚመጣ ከሆነ ሌላ ጉዞ የምንጓዝ ከሆነ በሰላም እንድንኖር ከተፈለገ ይሄ ቅራቅንቦ ባንዲራ በየመንደሩ የሰቀላችሁትን ጨርቅ ሰብስባችሁ አቃጥሉ፣ ወይ ደግሞ ስለዛ ጨርቅ ምንነት ለህብረተሰቡ በስነ ስርዓት አስረዱ። የአንድ ፕሮቪንስ ከሌላ ፕሮቪንስ አርማ ነው እሱ ባንዲራ፣ አንድ ባንዲራ ነው ህዝቡ መያዝ ያለበት። This is it is what it is። ዘረኝነት ካልጠፋ ማንንም አያድግም። ነፃ አውጣህ ሁሉ ነፃ አውጪ ነው። ምንድነው ነፃ የምትወጡት? ነፃ መውጣት የሚባል ነገር የለም። ሁሉ የሚዋጋው ከወንበሩና ከከርሱ ጋር በተያያዘ ከዛ ደሃው ህዝብ ዋጋ ይከፍላልና ካለፈው ምን ማር ከሆነ ደግሞ ይሄ ውጊያ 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 በለው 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 አያቻው በቃ ከትግራይ ከአማራ አማራ ከኦሮሞ ጋር ይሄን አስለቀቁ ያስ ያዝ ምላል ዝም አይል እና እኔ አመገነሲ አም ኢትዮጵያዊ ነኝ። ይሄ ዘረኛ ነህ ጭምብልህ ወለቀ ምናምን የምትሉኝ ሰዎች ከምን ጋር አያይዛችሁ እንደምትሉኝ አልገባኝም። በፊት ድምጻችሁ ነበርኩኝ እናንተንም በማትፈልጉኝ ሰዓት ዞር አልኩኝ። ዳትስ እኔ ኢትዮጵያ ነኝ። ከኢትዮጵያ ጎን ቆም ለምን ሳጥናኤል ወርደው ኢትዮጵያ ይለ ከሳጥናኤል ጎንንም ሆኖል ኢትዮጵያ ካለ ኢትዮጵያ ከሱ ጎንንም ቆም ኢትዮጵያ ትውደም የሚል አካል ሁሌ ጠላቴ ነው ለኔ አለቀ በቃ። ምንም ወደ ግራ ወደ ቀኝ የለም ጠላቴ ነው ያ አካል። ስለዚህ አሁንም ለዘላለም ኢትዮጵያዊ ነኝ። ለዘላለም ኢትዮጵያ የምትባል በጥላዋ ስር ሆናችሁ በባንዲራዋ ስር የሚባል ነገር አለ የማንም ጉቶ እና እንደናንተ የሱዳንና የግብጽን ባንዲራ ላውለብልብ ማንንም ከኔ ዘር በላይ ከኢትዮጵያዊነቴ ከዘሬ ዘር የሚባል ነገር የለኝም። እኔ የትኛው ነው የኔ ዘር? ማን የኔ ዘር? አስመሳይ ነህ ምና ምንድነው ያስመሰልኩት? እሺ ነገር የትኛው? እሺ ነፍጠኛ ሆነህ ከሆነ ታረነ ምንድነው ወጪን ያማራ ፈርስት ማለለው ማን አባታችሁን ፈርቼ ነው ዱቄታ ሙላ ምን አባታችሁ እንዳታመጡ ነው ምድረ ፈሳ። ለምን ታረ ወጥቼ ነው ነፍጠኛ ነኝ እኔ ምናምን አይደለም። ኦሮሞስ ከሆንኩኝ ለምን አይደለም? ማስመሰል ማለት እንደዚህ ነው እንዴ? በቃ ኢትዮጵያዊ ነኝ። ገባችኋል? እና መታረድ አሁን ነው አንጀታቸው ሲዘረገፍ አልነበር እንዴ? አማራ ነህ ተብሎ ኦሮሞ ወጣት ተብሎ ኦነግ ነህ ተብሎ ግንባሩ ሲበረገድ አልነበር እንዴ? ኦሮሞ ያለ ያ ሁሉ በሚሆንበት ሰዓት ወጥቼ እኔ አማራ ፈርስት ብያለሁ፣ ኢትዮጵያ ትውደም ብያለሁ። እንደዛ በቀስት ሳይቀር አንጀታቸው እንደዛ ጉሮሯቸው ተቀልቶ ተዘርግፎ እንደዛ አይነት አስተቃቂ ሞት እኮ አሁን አላየንም። አይተናል እንዴ እንደዛ አይነት አሟሟት? እንደው ከሁለት ዓመት በፊት የተከሰተው አይነት ግፍ አሁን ታይቷል? በጥይት መሞት እኮ ክብር ነው። በጥይት ተመቶ መሞት እኮ ክብር ነው። እንደው መጥፎ ማለት ገባ። ስለዚህ ለምን ታሪያ ያኔ ወጥቼ ኢትዮጵያ ተዘቅዘቅ አላልኩም? ለምን ታሪያ ያኔ ወጥቼ እኔ እንዲህ እዚህ ብሄር ነኝ ለምን አላልኩም? እኔ እኮ ይሄ ነው ችግሩ ነው ማለት። ይሄ ማስመሰል ጭምብል የምትሉት ነገር እኔ ጋር ይላል አንድ አይነት አቋም ነው ያለኝ። ለማንም እናንተ አክኖሌጅ ያደረጋችሁት ነገር እንትን አልልም። ይሄ ነው አቋሚ፣ ይሄ ነው በጭንቅላታችሁ መተከል ትችላላችሁ። አትከታተሉኝ። ለዘሬ ለምን አልጮክልኝም? ለኔ ተለይተ ለምን እንዲህ አላልክ የምትሉኝ የት አባታችሁ ነበራችሁ ከሁለት ዓመት በፊት? ያ ሁሉ ህዝብ ሲያል ሲታረግስ ብዬ ጥያቄ ጠይቃቸዋል። ስትራዳ ለጥያቄያችሁ ጥያቄ አለ። አይዳ አትመላለሽ። ይሄ አይቼዋለሁ። ብልግና የሚሳደብ አንድ አለ። ይሄ ገብረ ግሬስ መሃሪ የምትባላል አንተ ባለጌ፣ ለአንተ ለብቻ መልስ አልሰጥህም። ቆሮቆንዳ ናት፣ ቆሻሻ ናት።
ብሎክም አላረገም እኔ ኢትዮጵያዊ ነኝ ወል በዘሬ አገሬን አለውጥም ለምን 1 ሚሊዮን አማራ 1 ሚሊዮን ኦሮሞ በአንድ ቀን አጫፈጭፍልኝ አገሬ እንደ አገር የምትቀጥል ከሆነ ደንታ አይሰጠኝ ገባ ስለዚህ ይሄ ነው የኔ አቋም የሚፈልግ ሰው ይከተለኛል የማይፈልግ ሰው ጥሎኝ ይሄዳል ገባችሁ ስለዚህ ዘረኛ አይደለሁም ጭምብል የለኝም እንግዲህ ነፍጠኛ ብካላችሁ ሌላም ዘር ከሰጣችሁኝ ባናታችሁ መተከል የእናንተ ፋንታ ነው ኢትዮጵያዊ ነኝ ጽድት ያልኩ አገሬን የሚወድ ብሄሬ ምናምን የሚባል ጅኒ ቁልቋል እኔ ጋር የለም ገደል ትገባታላችሁ እንጂ ማለት ነው ይሄን ይመስላል ማንነት አሁን ታጠቅን ያስገባውት ነውና ብዙ አታናግሩኝ ወሬ አፋቸው በጣም ነው የሚያስጠላው እነዚህ ቆሻሾች እዚህ ጋር ያሉት አፋቹ ያስጠላል ገብርኤልን ነው ማለት አፋቹ የሆነ አንዳንድ እንትን እንደ ኮብልስቶን ታቃላች አንድ አይነት መላስ እና ኢሪስ ዋሪስ ሶሪ ላለምና አደረ ሞክራለሁ ይሄ ጭምብል ዘረኛ ነህ የማናመን የምትሉኝ እናንተ ዘረኛ አይደለሁም እኔ ኢትዮጵያዊ ነኝ በቃ ኢትዮጵያዊነት ያደናል ይሄ የውሸት ነፃ አወጣሃለሁ ነፃ አወጣቸዋለሁ ያለው አይደለም እንዴ 30 አመት ሙሉ አንዱ ውሃ ቦኖ እንኳን ሳይቆፍር አፈር ሳይበላቸው ይኖራል ስለዚህ ማንንም ኢትዮጵያዊነትን ጥያቄ ውስጥ እንዲከትብኝ አልፈልግም አገሬን ወዳለሁ በተረፈ ፌር ኑር በነገሮች ላይ ማለት ነው ታጠቂ ይከተል በረገ ተናደድ አትናደድ እንደምግብ ጤነኛ እኮ የበላውን ካላከከለት ጤነኛ የለም ለዛም ነው አንተ አንድ ሳይድ ስላልያስክላቸው ነው የሚናደዱት እኔ ታጠቅ እኔ ስካውን ድረስ ይሄ ነኝ ብዬ ስላላልኩ ሁሉም ነው የሚሰድበኝ ሁሉም ደግሞ ያው ይወደኛል ያኔ ይሄ ይሰድበኛል ስልህ ደካማዎች ወይም ደግሞ የበታችነት ስሜት የሚስተማቸው ብቻ ናቸው የሚሳደቡት እንጂ እኔ ማንኛውም ሰው የሆነ ከግንድ ወይ ከዛፍ የሚወጣ የለም ዘር አለው ዘሩን ያከብራል ዘሬ ይሄ ነው ብሎ የማይጮኸው ሌሎችን ለማክበር ነው እንጂ እያንዳንዳችን የራሳችን ነገር አለን የራሱ ማንነት አለው ማንኛውም ሰው ግን በራስ መተማመን ኮንፊደንስ ሲኖር ምንም አይመስልህም እነዛ የበታችነት የሚሰማቸው ግን ወይ ከ150 አመት በፊት ያለ ታሪክ አምጥቶ ያቀራራል ወይ ከ150 አመት በፊት ያለ ታሪክ አምጥቶ ያለቅሳል እዚህ ጋር ጥላው ካላለፍክ ሁለቱም ለኔ የበታችነት ስሜት ይሰማቸዋል አንደኛው ተደፈርኩ ባይ ነው አንደኛው ደግሞ ተቀናቃይ መጣብኝ ባይ ነው እንዲህ አይነት ነገሮች ያው ሁሌም ቢሆን ስመ ኢትዮጵያ ይላሉ ጠበቅ ሲልባጃው ደግሞ የሚደበቁበት አለ ይሄ ምንድነው ለኔ የበታችነት ስሜት ስለሚሰማቸው ነው በራስ የመተማመን ብቃት አለመኖር ነው እንጂ አንኛውም ሰው ያ ማንኛችንም አፈርነን ካፈርነው የመጣነው ወደ አፈር እንሄዳለን ሰዎች ነጮች የት ሀገር ሄደው ለኛ ጥልቅ ውሃ ጉድጓድ ሲቆፍሩ ለኛ ህክምና ሲሰጡ ለኛ ወረሄ ሰው የመሆናቸው ዋናው ነገር ምንድነው ይባላል መሰለ ምናልባት እንድታስተካክሉ ውሻዋ ምንድነው ውሃ ይወስሰዳት ሰውየው ሊያወጣ ሲል ትበላሃለች ሲባል እሷ የተፈጠረችው ለመናቀስ ትነክሳለች ሲለው አይ እሷ የተፈጠረችው ለመናቀስ ነው እኔ ደግሞ ሰው ነኝ ያው ሰባዊነት ለመርዳት ነው ስለዚህ ውሻ ስለማታቅ ነው እኔ ላወጣት መሆኑን አታቅም ፍጥረቷ ስትፈጠር መናከስ ነውና እዚህ ጋር ፍጥረታቸው ስድብ ብቻ ይሆናል በስድብ ያደጉ ማለት ሲያድጉ ኮርኮሮ ታቃለ እነሱ ያሉበት ያ የገማ ማንነታቸው ጋር ሊወስዱ ይፈልጋሉ ኮርኮሮ እንዲር ብሄር ነው እንድትወጣ ይፈልጋል የለም እናቴ አባቴ ማንንም ከሌ ጣላተ ነው ይላል አሳደገኝ ማንንም እኔ ስለዘረኝነት ያኔ አላ ዘረኝ ራሱ እኔ ገብቷል አይደል ኢነሴንስ ኮመን በሆነ አሳ እንዴትም አርጋችሁ እናንተ ያላችሁበት ቆሻሻ ስፍራ ላይ አትወስዱኝ እንዴት ልጅ ለዚህ አመት ኢርቶላጅ ነው ቢሄ ይሄ ነው ቢሄ አሎጣም እንደናንተ ልናደብ ይችላል እንጂ ያንሰታል ይሳሳት ስቶሪ አቋርጥ አይ ችግር የለውም እኔ ሁሉንም ብሄር አድርሰውኛል የተወሰነ እንትን ስል አንተ ጁንታ ነው ወያኔ ነው ይሉኛል የተወሰነ ቦታ ላይ ሲያገኝ ደግሞ አንታስ መሰይዶ ድሮም አንተ ኦሮሞ ድሮም አውቀንበት
ደሞ ትንሽ ቦታ ላይ ሲያገኝ ታጣቂ ተቋርጣል ግባና በዛውም እንደውም አፕዴት ስለ ሳውዲ አረቢያ አፕዴት ተነግራቸዋል። ሶሪ እኔ እንግዲህ አንዳንዴ ተረክስ ያረጋኝ ሲያናድደኝ ብዙ ነገር ልናገር ይችላልውና እነዚህ ቃላቶች ስለሚጎዱኝ ነው። ይሄ በተለያየ ታቃላችሁ ያለፈው 3 አመት የተለያየ ስም ነበር አንዴ ወያኔና አንዴ ዲና አንዴ እንዲያለ እንደዚህ አይነት ባህሪ አያችሁ አይደል? ችግሩ ፌስቡክ ላይ ብዙ ሰው ነው ያለው አይደል? ብዙ አመለካከት ነው ያለውና በጣም የሚያናድደኝ ነገር ይሄ ታስመስላለህ ዘረኛ ነህ የምትሉኝ ነገር ያናድደኛል። እሱን አልታገሰው ምክንያቱም ዘረኛ አይደለም። ዘረኛ ሰው ባይ ዘ ወይ በሽተኛ ሰው ይመስለኛል። ጤነኛ ሰው ዘረኛ ይሆን። በተለይ ደግሞ የሚያሳዝነኝ ስደት ላይ ያላችሁ እዚህ ለፈረንጅ ያጎበደዳችሁ ባንድ በፈረንጅ ባንዲራ ስር ሆናችሁ አመን አሜሪካን ካናዲያን ምናምን የምትሉ ሰዎች እኮ ናችሁ የምትበጠብጡት። ከባጭ ዘረኝነት ምን ማለት ነው? ዘረኛ ማለት ለራሱ ብሔር ብቻ መርጦ የሚጮህ ነው ዘረኛ። ከባጭ በቃ እኔ ፈለጋ በመቼ ነው ለአንድ ዘር ብቻ መርጬ የጮህኩት? ለሁሉ ድምጾኛ አለ መጨረሻ ላይ ለማይፈልገኝ ሰው አልጮህም። እማትፈልጉት ከሆነ አልጮህም በቃ ተውኩት። ዳሰ ሌላ ሎጂክ የለውም። ይሄን ደግሞ ማክበር ሪስፔክት ማድረግ አለባችሁ ይያስባሉ። ታጠቀይ ተቆርጠ ነበር። አዎ ስልክ ስለተደወለብኝ ነው። እና ምን ማለት ነው ሁሉንም ያደርጓል። እዚህም ጋር አሁን በትግሉም ላይ ያው እነሱ የሚፈልጉትን ካልሆነ ያው ነው በቃ ይሄ ማህበራዊ ሚዲያ አውቆ መገንዘብ ነው እንጂ ብዙሃኑን ለመጥቀም መስራት ነው እንጂ አንዳንድ ጊዜ እዚህ ጋር መረጃ ስታመጣ እነሱንም ማይጥም ከሆነ እኛ ይሄንን አላጣ ነው እኛ የምንፈልገው ስለበረራ እንድታወራ ነው እኛ የምንፈልገው በውጭ ስላለው ነው ይሄን ምን ያክል አንተም ተበላሽታል አንተም እንደነሱናል አንተ አረ ዝምስት ደግሞ ዝም ብለሃል ደግሞ ስትናገር አረ ዩቲዩቦች እነዚህ ፌስቡክ ነው የረበሸን ለነሱ መረጃ ማን አባታቸው የሚሰጣ ስለዚህ እማይሉህ ይሰማል አይደል? ይሰማል እማይሉህ የለም። ከዛም አንድ በተደጋጋሚ የምለው ነገር አለ። እኔ ሪካርድ ይመጣልና የመጀመሪያው ሪካርድ ያለቅሳሉ ወይ ሴትም ትሁን ወንድ እንዲሁን ታጠቂ ብለው ያለቅሳሉ። ሁለተኛው ሪካርድ ላይ ምን ይላል? አረ ባክህ ይልኝ ይላል። ሶስተኛው ሪካርድ ላይ ደግሞ አሁንም ሳይመቸኝ ሳላየው ስለቀረው ሶስተኛው ብታይልኝ ምን ሆነ ነው እኮ በጣም ተቸግረው ይላል። አራተኛው ሪካርድ ላይ በቃ ሰው እየመረጣችሁ ነው ማለት ነው ምታውት ይላል። አምስተኛው ሚዲያ ላይ ስትወጣ ጥሩ ሰው ትመስላለህ የወንክ ነገር። ስድስተኛው ሲደርስ የወንክ ትልቱላ ነገር ነው። እሺ እኔ እኮ ድሮ ምንም እንደማታደርግ አውቀዋለሁ እንደው ግን መቼም ልሞክረው ብዬ ነው ይላል። ሰባተኛው ሲደርስ ለዩቲዩብ ብለህ ረምጮሃን ከፍታ ፋውቅ ያለ ቆይ ማንደን አንገትክ። የሰው ልጅ ባህሪው በጣም አስቸጋሪ ነውና ኋላ ላይ ለመርዳት ራሱ የምትቸገርበት ሰድቦ ይሄዳል። በቃ አቻለ ቻለ ስታየው መልስልኝ ብሎ እኔም ከሚለምን ፈጣሪውን ቢለምን ጥሩ ነው። ይሰማል ታደጋ። አዎ እና ሰዎች ባህሪያቸው በጣም አደጋ ነው። እኔም እንዳንተው እናደዳለሁ። አንዳንድ ጊዜ እዚህ ጋር ቀጥሮ ያስቀመጠ ይመስል ስልክ ራሱ ዘግተህበት ዘውዘው ላይ ይመልስብሃል፣ ይደውልብሃል። አንተ አሁን እኔ እያወራሁ ነው ምሳሌ፣ እንዴት ስላወራው ይችላልው በጎን ስዘጋበት ደግሞ ይደውላል ደግሞ ይደውላል። በአራተኛው ብሎክ ስለው አንተ ብሎክ አልከኝ እናትክን ምናምን ብሎ በሌላ ይሳደባሉ። ባህሪው በጣም ከባድ ነው። ግን ይሄን ሁሉ አቻችሎ ያው ብዙሃን ሰዎች ደግሞ ይጠቀማሉ። ብዙሃን ሰዎች ደግሞ በጉጉት የሚወዱናሉ። በጣም ደም ያስፈልገዋል ታጠቅ ቢባል ደሙን ሊሰጥልኝ በሺ የሚቆጠር ሰው እንዳለ ማወቅ አለብህ። አሁን ፈለገ ሲባል የሚያናድዱን ሳይሆን ማየት ያለብን ፈለገ እንዲሆነ ሲባል ከጎንህ የሚቆም ደግሞ ብዙ ሰው አለ። እና እነዚህ ሰዎች አንድም አያውቁም፣ ሁለትም ደግሞ ቫይረስ ናቸው። በቃ ውስጣቸው የተበላሸ ነው። እና የውስጣቸው መበላሸት ወይም የበታችነት ስሜት ወዲያና ወዲህ ነው የሚያናክሳቸው። እና እነሱን የብዙሃኑን ስሜት እርግጥ ያንተንም ይጎዳል፣ እኔም ጋር ያለ ችግር ነው። በተወሰነ ግን ይህንን ግንዛቤ ውስጥ መክተት ነው። ሌላው ይህንን ካልኩ የምትጠይቀኝ ጥያቄ ጠይቀኝ፣ ወይም በዚህ ላይ ደግሞ ተጨማሪ የምትለኝ ካለ ሀሳቤ ልስጥ። አፕዴት ስላለው ነገር ያው ባለፈው ፍላይቱን መጀመር ውሸት ነው እያሉ ሲታገሉ በንጋታው ከቻለና አውሮፕላን በሶስት መንገድ ተከፍሎ ነበር። በረራ በቀጣው ሳምንት ይጀምራል ስል
ግማሾቹ ያው በደስታ ተጠበቁ በደስታን ተጠብቀው እውነት ካልሆነ ታጠቅ እንደው በጣም ብለው ለኔ የሰጓሉ አጥበው ያሰጡታል ብለው አንዳንዶች ደግሞ ምን ነው ውሸት በሆነ ልጅ ዛሬ ነው ብለው ሊነክሱኝ አንዳንዶች እዛው ነው የጀመሩ አንተ ምን ብለው ነበር ለነገሩ ያው ብዙአኑ ከ195 የሚሆነው 99 ያው አምኗል በተባለውና በተባለው ሰዓት በረራው ጀምሯል ነገር ግን በወቅቱም በረራው ምን እንድምታ እንዳለው በሳምንት ነው ልዩ ኬዝ ነው ምንድነው ማውቀው ነገር የለም ብዬ ነበር ባልኩት መሰረትም ያው ያለው ነገር ይሄ ነው 1000 የሚሆኑ በሳምንት ይገባሉ አሁንም የኔ ጥያቄ በሳምንት ሳውዲ አረቢያ ውስጥ ቤት ሰበር አልቆመም ምናልባትም በሳምንት በአማካኝ ከ2000 ያላነሰ ሰው ይያዛል ዝቅ ለማድረግ ይህ ማለት ያለው ስረኛ መቼ ነው በስንት አመቱ ነው ገብቶ የሚያልቀው ስለዚህ ይሄ ችግር መንግስት አቀም አለው ጉልበት አለው በሁለት ሳምንት ውስጥ 40 ሺህ ማስገባት የቻለ መንግስት ነው ስለዚህ መንግስት አሁንም ቢሆን ጠበቅ አድርጎ ዜጎችን ጉዳይ ቢሰጥ ጥሩ ነው ላለው ነገር ግን ይሄም ሲል አንድ ነገር ማስተዋል ያለብን ሀገሪቱ በጣም በውጭም በውስጥም ውጥረት ውስጥ ነበረችና ከዚህ ካለው ስረኛ በላይ አገር ቤት የነበረው በየጊዜው የነበረው ችግር እንኳንስ ለመንግስት ነውና ይቅርና እኛ ራሱ ለመጮህ በመንግስት ላይ እስትንፋስ ያጣንበት ነበር ዛሬ ከዚህ ገቡ ዛሬ ይሄን ያህል ተፈናቀለ ዛሬ እንዲህ ሆነ የምንሰማው አሳዛኝ ሁኔታ ከባድ ነበር አሁን ላይ ግን የመረጋጋትና መንግስትም የማረጋጋት ስራ እየመለሰ ነው ምናልባት ባጭር ጊዜ ውስጥ አሁንም ግፊት አድርገን ዜጎች ወደ ሀገራቸው የሚገቡበት ነገር ይመቻቻል ብዬ ተስፋ አደርጋለሁ ፍላይት አለ አይደል ከሁለት ቀን በኋላ ሌላም አዎ ሰኞ አካባቢ ይኖራል ማረጋጋት ይኖርብኛል ግን ሁለት በረራዎች ሮብለት ነበሩ ትናንትም ነበር አሁን ቀጣይም አለ ያው አይቆምም በሳምንት 1000 ያው ይሄዳሉ በሳምንት 3 በረራ ማለት ነው ያ እዛ ስላሉ ሳውዲ አረቢያ ስላሉ ደሞ መታሰላልፎ መልእክት ካለ እሱን ደሞ እንትን አርግልና በውጭ ላሉት ምንም ቢቸግራቸው ምንም ቢከፋቸው ወደ እስር ቤት እንዳይሄዱ አሁን በረራ አለ ሲባል ገና ነው አይደርሳችሁ ወረፋ በጣም ብዙ ነው ምሳሌ ሪያድ አካባቢ 4000 በላይ ሴቶች አሉ እነሱ ወደ አገር ቤት ለመሄድ እነሱ ብቻ እንኳን ቢሆኑ ወሪ ይዛል ማለት ነው የመጨረሻው ሰው አሁንም ሰው ይጨመራል ይህ ማለት በሁሉም በሳውዲ አረቢያ በጅዳ ጭምር በመሆኑ አሁንም ቢሆን ሰዎች ምንም ቢከፋችሁ ቢቸግራችሁ እጃችሁን እንዳሰጡ ትንሽ ተረጋጉ ነው ካልተያዛችሁ ሌላው እንደ ምክር ሐሳብ አሁንም ቢሆን ከባድ ቢሆንም ግን ልጅ አትስጡ ለመላክ ከባድ ነው ምክንያቱም እስር ቤት ውስጥ ላይ ካያዝ ከተለያዩ ነገሮች ልጆቻችሁን ምንችን በዚህኛው በህጋዊ መንገዱ እንዲሄዱ ብታደርጉ ጥሩ ነው ወደ እስር ቤት ልጆቻችሁን ባካችሁ ከሚያለቅሱት ሰዎች መካከል ብዙዎቹ የተጎዱት አንድም እስር ቤት ያሉት ምን ነው የሰው ልጅ ሳሊዝ ብቀር 10 አመት ሰርቼ ያላለፈልኝ ነው የሰው ልጅ ይዤ ተሰቃየው የሚሉ ይደውሉልኛል ውጭም ያሉት ምን ነው ቢቀርብኝ ልጄ ልኬ ልጄ ሳይሳፈር ቀረ ብለው የሚያለቅሱብኝ አሉና መቼም ይታወቃል ችግሩ ሰውን ሞራን መንካት አልፈልግም ልጆች ያስገቡ ስላሉ ግን በጣም ከባድ ነው ይሄን ነው ለላቸው መፈልግ እኔ ምለ ቲኬት አሁን ቲኬት እየቆረጡ የሚሄዱት እነሱ ገና እየጠበቁ ነው ያሉት እና ከፍለው ቲኬታችን ቀርቶብናል የሚሉት ሰዎች ነበሩ እና ምን ለማን የከፈሉት እንደ ባህሬን አይነቱ እንደ ቤሩት አይነት ነገር ነበር እንዴ የሆነ ክፍያ ቀድሞ ኤምባሲው ቀድሞ ሰብስበዋል ራያድስ ያለው በዚህ የለም የለም እንደዛ አይመስለኝም ምናልባት በፊተኛው የምህረት በፊተኛው የበስ ማሰጣው ከኮቪድ ጋር በረራ ቆሞ የነሱ ጉዳይ የጣታሻራ ሰጥተው ሊወጡ ሲሉ ተዘግቶ ስለነበር የነሱ ሊሆን ይችላል እንጂ እነሱም ወደ ቆንስላው በመሄድ እንደገና እንዲያስተካክሉ ማድረግ ኖርባቸዋል ሌላው ግን ቲኬት ራሳቸው ስለሚቆርጡ የቲኬትም ይመለሳል ያው የቲኬት ያየር መንገዱ ህግ አለ ስንት ፐርሰንት መቁረጥ እንዳለበት
ይሰማል እንጂ በኤምባሲ ደረጃ ይሰማል ኤምባሲ አይደለም ኤምባሲ ገንዘብ ኤምባሲ ገንዘብ አይሰበስብም ትኬት ራስ ሄደ ነው የምትቆርጠው እዛም ሄደ ደግሞ ያው ታቃለ ዓለም አቀፍ ህግ ነው ኤምባሲ ያለችው ሴትዮ ደውዬ ጠይቂያት ኤምባሲው ገንዘብ አልሰበሰበም እና ያሉኝ ግን ደግሞ ኤምባሲ ገንዘብ ሰብስቧል እንትሉት ነገር በርግጥ ከሆነ ሲድና እኔ ኢንቫይት አደርጋችሁና ፍልፍት መነጋገር ይችላል ያው ታጠቅም ያለው እኔ መልስኩላችሁን መልስ ነው ተመሳሳይ መልስ ነው ያለው ማለት ነው እና ታጠቄ ካለ ማሳበን አጠጋግልኝ ታጠቄ ከሌለ እስቲ ቫንዳም ናገባ ጉራተተ አቅም ካለ ለኔ ድል ስጠኛል ከን ሰውዬ ሪኩዌስት ላክልኝና ሲገባና እንግዲህ አቅምህ ለያንተ ካለ ላክልኝ ሪኩዌስት ታደቃ ሳቡን ሲጨርስ አስቀባሃል እሺ ይሰማለ ይቅርታ ያው ያ እየተደወለ ስለነበር ነው ኦኬ ይሰማል ይሰማል ታጠቃ እሱ ነው ትልቁ ጉዳይ ነበረው እንደውም ላወራ አይፈልኩት እንደዛ የሚሉት ነገር ነው ኤምባሲ ገንዘብ ተይዳላችሁ ብሎ ገንዘብ እየሰበሰበ ነው ሲሉ እንደ ባህሪ ነው አይመስለኝ እሱ ውሸት ውሸት ገንዘብ ሚላሳው ነው ባይሰጠው ገንዘብ አይሰበስብም ውሸት ነው ኤምባሲ ማውጫ ብቻ ያው 188 ብር ይቀበላል ሌላ አይደለም ያ እነን ይመስላል ነገር እንግዲህ አገ ያለው ነገር ይሄ ነው ወጫሉ ወደዚህ ወደ የመረት አዋጁን እንግዲህ በጉጉት እየጠበቀ ነው የሚገኘው በተለይም የውጭ ጉዳይ ሚኒስተር ቃል አቀባዩም እንደተናገሩት የሁለቱ ሀገራት ስረኞችን ማስገባት ብቻ ሳይሆን በሳውዲ አረቢያ የሚኖሩ ዜጎች መብታቸው ተከብሮላቸው በተለየ ሁኔታ የሚደርስባቸውን ግፍና መከራ ወይም ደግሞ አፈሳ እንዲቆም ከሳውዲ ባለስልጣናት ጋር ውይይት እናደርጋለን ይሄ እየተሰራበት ነው የሚል የዘላቂ ሰላምና የሁለቱን ሀገራት የህዝቦች ሀገራት ግንኙነት በማከለ መንገዱ የሚል ነበር ይሄ ነገር ግን እስካሁን ድረስ ተፈጻሚ ሆኖ አላየነው በአምባሳደሮች ደረጃም ውይይት አደረግን ከሚመለከተው ባለስልጣናት ጋር ቢባለም ከኢትዮጵያም ከፍተኛ የሆኑ ልኡካን ቡድኖች በዚህ ጉዳይ ላይ አልመጡም ያልመጡበት ምክንያት እንግዲህ ብዙ ሊኖር ይችላል በዛ ጉዳይ ላይ ምንም ማለት አልችልም ነገር ግን ያለው ሁኔታ ይሄንን ይመስላል ተጨማሪ ምናልባት ኮሜንት ላይ ጥያቄ ካላችሁ መጠየቀኝም ካለ ና ይሄ ነው ያለው ነገር ዋናው ነገር ይሄን አጣርተን እንግዲህ እንነግራችኋለን ማንም በኤምባሲ ደረጃ ገንዘብ መሰብሰብ ያለበት የለምና እውነት ነው የምትሉ ሰዎች አላችሁ እስቲ እንግዲህ እውነት እንዳልሆነ እኔ ማቀው በዛ አይነት ሰው በግሉ የሚያደረገ ሰውም ካለ ሸታቸው ነው እንዋጋላችኋለን በግሉ አይ የለም እንደዚህ ገንዘብ ምሰበስብ የለም ኖተሮስ ትራቸው ብዙ ጊዜ እንዲህ ነው የሚሉ በተለይ እውነት ለመናገር የችግሩ ሰለባ ውጭ አሉት ሰዎች ምናልባት እንደው ከሳውዲ ውጭም ያለ ሰው እንዲህ ነው ብሎ ሊጽፍ ይችላል አንዳንዴ የሚመጣው ነገር ለማ ታደ ከይስማ ተቋርጠህ ነበር አለ ተመልሰ መታል አንብበው የድምጽ ቪዲዮ መረጃ እሰጥሃለሁ ብር እየተቀበሉ ነው ሳውዲ ኤምባሲ ውስጥ ወይ ሪያድ ወይ እናንተ የምትሉት ይሄን ነገር ካለማ ሲማፈርጋችሁን አይተን ደሞ እናንተ ድምጽ ስለሆነ ነው አጭር መልስ ይመራችኋል ውሸታቸው ነው እንደዛ አይነት አይደወርም ብር ምናምን የሚሉትም አሁን እንጠቁማለን የሚሉ ኑታሎ መስክሩ ብትራቻ አይመስክሩ ብቻ ሊጣሉት ይችላሉ አንዱን ሰው ከዛ በኋላ አንተ ሊያጋፍጥ ይፈልጋል ማን ሞኛል ሄደህ በስማጥፊ ግን አሁን ተመስክራለህ ወይ ብር ሰጥተሃል ወይ ብር ተቀብሏል ወይ ብትለው በጣም ከባድ እንደሆነ ታውቃለህ እዚህ ሀገር እርግጥ የለም ይያልኩ አይደለም ሙስና እንደ ይሄ ነገሮች ማስቀደም ብር ከፍለው ሊኖር ይችላል ግን ማህበረሰቡ ራሱ አንዳንድ ጊዜ እኔ እንደ ሚዲያ እንኳን እየታገልኩ ታጠቅ የምታውቀው መንገር ካለ ፍር እንደሆነ ከፍላለሁ የሚል ሰው እንኳን ታገኛለህ እኔ ሚዲያ ላይ ስለምጮህ በዚህ አይነት መንገዱ ያጋልጣል የምባለው ሰው እኔን መንገድ ካለ ብሎ የሚጠይቅ ሰው ካለ
እነዛ ድምጣቸውን አጥፍተው ለሚሰሩት ሰው አይኖርም ብለ መገመት ያዳግታልና ሰው በግዴታ ቀጥተኛው መንገድ ይያለም በተዘዋዋሪ ገንዘብ ከፍሎ መሄድ የሚወድ ህዝብ ነው። በቃ መተሻሸት የሚወድ ህዝብ ነው። የኛ ሰው ራሱ መብቱን አስጠብቆ ህግና ስርዓቱን ይዞ ይሄ ነው ከማለት ይልቅ በቃ በሳንቲም ብቻ የሚቻል ነገር ካለ ብሎ 360 ዲግሪ የሚዞር ህዝብ አለ። ግን ናት መሰክራለ ወይ ስትለው ደግሞ አይመሰክርም በቃ አሉ ነው እንጂ ሚል እኔ ያለው ሚል ካለ ለዚህ ዝግጁ ነኝ እኔ አምባሳደሩም ሳይቀር እንዲህ አይነት ነገሮች ካሉ ሚዲያ ላይ አውጥታችሁ እንዲሆነ ከመትሉ መረጃውን አጣራና ይዘልኝና ብለውኛል። ይዘልኝና ቃንጣው ምስክሮችን አደረጅና በዚህ ስራ ላይ የተሰማራ ሰው ካለ ዝግጁ ነኝ ብለዋል። ግን ያንን ሰው እኔ መሰክራለሁ እኛን መሰክራለን የሚል ሰው ካለ አሁንም ባንተማል ይንገሩኝ ስለ ደረሰባቸው በደል አምባሳደሩ ድረስ ወስዳቸዋል ቃል ገብተውልኛል። እንዲህ አይነት ነገር ግን ከዛውጭ ያው ሊባል ሊሆን ሊኖርም ስለሚችል ይኖራል። ግን መስክር የምትባለው የሰው ማጥፋት እንደ ሚዲያ ከሌ ይበላል ብለህ ለጥል አልችልም ይከብዳል ይከብዳል። ስለዚህ እሺ ሜሴጅ በውስጥ ላክለት ወይ ላክለት ኢማም የወንድ ስም ነው በውስጥ ላክለትና ታጠቅ ያንን ነገር ይየው ዛብ ስላለ እርግጠኛው ነኝ የምነግር ነገር ባጭር ጊዜ ውስጥ መልሱን ባጭር ጊዜ ውስጥ ይሰጣል። እኔ ካናዳ ነው የምኖረው ከዚህ በፊት እንዲህ ስላጋጠመኝ ነው የሆነ ጊዜ እንዲህ ብለውኝ ቸኩዬ በሆነ አርስ ተሳስቻለሁኝና ከዛ ጊዜ በኋላ እንትን ነው ችግር ነው ያለው። አዎ ሳውዲ አረቢያ ውስጥ ችግር አለ የሚለው ሰው አለ። አዎ ሳውዲ አረቢያ አርግት ህጋዊም ሆነ ከባድ ነው ያው እዚህ ጋር ስለመብት አውጭ ጋር ልታነጻጽሩት አይገባም። እዚህ ጋር ሁሉም ወደ ሳውዲ አረቢያ የመጣው ሰው ባንድ ሰው አላፍትና ወይም ያንድ ስፖንሰር ነው ሰውየው ያይነ ቀለም ደስ ካላለው እየሰራ ራሱ ምናልባት ከሳቅ ሙለ ነው የሳቅ ብሎ ሊያባረር ይችላል መብቱ ወይም ደስ ባለው አንቅልፍ ከአንቅልፍ ስትነሳ ምናልባት ትኬት ክል ሊሰጥ ይችላል ሰውየው ማንንም ሰው ደግሞ አይገለግልም። እንደ ሀገራችን ማለት ነው ሀገራችን ችግር ሲደርስ ቲክቶክ ይለቁታል እንጂ ያገራችን አባባል እንዳለ አመጣለ ነበር ነገር ግን ታውቁት ፈለግ ያ ሪልል ነበር እና ያው ትንሽም ፈታ እንዲሉ ዘና እንዲሉ ጭምር ነው። ለማንኛውም ያገር ላይ ሰዎች ያ ነገር አለ በዛም ልክ ደግሞ ጥሩም ነገር አለ። ይሄ ከሀገር ቤት አዲስ አበባ ሄዶ ሌላ ክፍለ ሀገር መሄድ የማይችለው ሁሉ ቁጥር ማውቀው ሁሉ በሰላም 10 አመት 20 አመት ዱርዬ ሳይቀማው ፋብሎ ሰርቶ ደግሞ ይሄዳል ቤት ይገዛል። እና አገሩ ይሄ ነው ብለ እንዳትል ሌባ አለ እንዲ አሁን አንዳንድ ጊዜ ቤታችን ተዘረፈ እንዲ የቀሙ ፖሊሶች ምናምን ውጭ አለ ሰው ላቅ ይችላልና ያረዳር ችግር አለ። እኔ ስላየው ነው አንዳንዱ ያስቀኛል። የሳውዲ ፖሊስ እንኳን የኛን ብርድ ልብስ ሊወስድ ነውና ቀርቶ ሌሎች ናቸው የሚዘርፉት። እኛ ስንያዝ በሩ ክፍት ሲሆን የሌላ ሀገር ቲሻድ ምናምን አሉ ወሽቶ ይሸጡታል በቅናሽ እንጂ ፖሊሶቹ የኛን አሮየ ጨርቅ ምናልባት እንዲ አንዳንድ ስነ ምግባር የጎደለው ካለ ብር ምናምን ላይ ምናልባት ይዳፈራሉ ምናልባት ይሄ ያው ብዙ ጊዜ ስለሚባልም ማለት ነው ብር ላይ ካልሆነ ግን ይሄ ሙከየፍ ምሽከምን የራሳቸውንም ሙከየፍ ይሄ ማቀዝቀዣ ፍሪጅ ተሸክመው ያውቁም ሲበላሽም ሆነ ሲገዛ ሁሉ ሰራተኛ ነውና ችግሩ ብዙ አለ እዚህ ሀገር ውስጥ። ያው ጥሩም ጎን አለ መጥፎም ጎን አለና ይሄ ተነግሮ አያልቅም። ለማንኛውም መፍቴ ነው ምለው አሁንም የኢትዮጵያ መንግስት በረራውን ይክፈተው። እዚህ ሀገር የሰው ሀገር ነው በገንዘብ ሀገር ሆቴል ይዘ ማደር ማትችልበት ጊዜ ነው ዛሬ ያለው ሁኔታ ኢትዮጵያን ምናልባት የዛሬ 20 አመት የመጣ ሰው ምናልባት ብዙ ሊል ይችላል። ነገ አዲስ አበባ ሲገባ አገሩ ሲገባ የሰፈሩ ሰው የከሌ ልጅ ነው ይብትል ራሱ አያሳልፈ መታወቂያ አንጣ ነው የሚል። እዚህ ሀገር ግን ምንም መታወቂያ ሳይኖር ግብር ሳትከፍል 20 አመት 10 አመት ይሄው እየኖርን ነው። የሰው ሀገር በመሆኑ እነሱ ላይ ብቻ ያነጣጠረ ጥላቻ ትርጉም የለው። መፍቴው አንደኛ ስደትን መቀነስ ነው ሁለተኛው ደግሞ ላሁኑ መፍቴው
የሀገራችን መንግስት መቀበል ነው። በቃ እነሱ በነፃ ነው የሚያሳፍሩ ወንጀለኛ ያገር እንዳር ደንበር ጥሰ ገብታል ብለው አይከሱህ። ኢትዮጵያ ላይ የሲዩድን ጋዜጠኞች ታስታውስክ በኦጋዴን በኩል ገብተው የኢትዮጵያ መንግስት ከያዛቸው በኋላ ጋዜጠኞች ተያዙ ሲባል በጋዜጠኝነት ሳይሆን ያስቋቸው በሶማሊያ በኩል ያለ ቪዛ በኦጋዴን መግባታቸው ነው። ምን ሊያደርጉ ገቡ በሚል ካራቶርና ከዛ በላይ እስር ቤት ከዛ በኋላ ስጦታ ነው የተሰጡትና የማንም ሀገር ዳር ድንበር ይከበራል። ሳውዲ አረቢያ ውስጥ ደግሞ ዜጎች ለስራ እንደሚመጡ ስለሚታወቅ በጣም በነጻነት ብዙ ህዝብ እየገባ ነው የሚገኘውና ይሄ ነገር ነው የጎዳው። ምናልባት አበዛው እንጂ አንዳንድ ሰው የባህር ዳር ሰው ወለጋ ከሚሰማው ነጻነት ይልቅ ሳውዲ አረቢያ ነው ነጻነት የሚሰማው። የወለጋ ሰው መቀሌ ከሚሰማው ደስታ በገንዘብ ሀገሩ ሳውዲ አረቢያ ነው በነጻነት የሚሰማው። ስለዚህ እኛ ኢትዮጵያውያንም የሰው ሀገር ነውና ወደ ሀገራችን ሰላም ለሀገራችን ማስክ የሰው ሀገር መሆኑን አምነን ተቀብለን ወደ ሀገራችን ላይ ለመቋቋም መታገስ አለብን መስራት አለብን። የጊዜያዊ መፍትሄ ግን መሳፈር ብቻ ነው የኢትዮጵያ መንግስት መቀበል ነው ልጆቹ ሌላ አማራጭ የለም። ወቀሳው የሳውዲ የሌላው እንደርስበታለን ቆይተን መብት ሲኖርህ ግዴታ ስታከብር መብት ክን ትጠይቃለህ። ግን እኛ ምን ጠይቀው አንዳችም ነገር የለለን ስለሆነ ቴንኪው ታጠቂ ይሄ በጣም እንግዲህ አክብረህ ስለገባ እኔም አከብራለሁ ፈለገ። በጣም ከማከብራቸው መካከል ራስኩን ከማ ልታይ ከማይሉ ይሄ ተከብረነት ወይም ደግሞ ራስን ኩራት የሚባል የለለ አንዳንዶቹ ሳምንት ጩኸው እንትን የሚሉ አሉና ለማንኛውም ጥሩ የሆነ ለዜጎች እንጂ አንተ እዚህ ውስጥ ገብተህ ንስካፌን እየጠጣ ፊልም እያየ ብትዝናና የተሻለ ነው። እዚህ ደረቅ ነው ምንም የሚገኘው የለም። ከስደተኛ ጋር ማልቀስ ከባድ ነው። ለዛውም ደግሞ አንድ ቀን የሆነ ነገር ካልጣማቸው ጥርግርግ የሚሳደቡ ይሄ ልጅ ምንድነው ለኛ ሲጮ ነበር ብሎ እንኳን የማይል ማለት ነው። እና ቢሆንም ግን ብዙ ዜጎችን ደግሞ ያው ሐሳቡ ይዞ ሰዓት ግን ሰውታውን ቁጭ ብለህ እንዲህ መወያየት ራሱ ለኛ ክብሮት ነውና እኔም ከልብ አከብራለሁ ወንድሜ። ቴንክ ዩ ብራዘር። እሺ ቻው ታጠቂ። የማም እንግዲህ በውስጥ መስመር ለሱም ላክለት ለኔም ላክለት እና የሚሆነውን እናያለን። አሁን በመጨረሻ ጊዜ ደግሞ መጋብዝ ቅድም አቅም ካለ አስገባኝ እያልክ ምትዝትብኝ ሰው ነበርክና አስገባና ደግሞ ሐሳብህን ግለጽ። አሁን ሪኩዌስት ላክልኝ። እና አይዟችሁ እስከመጨረሻ ድረስ ድምጻችሁ ነን በዚህ ምንም ትርትር የለውም። ጤና ይስጥልኝ። እንዴት ነው ይሰማል? ፍሪዝ አርጋሃል? እንደገና ሪኩዌስት ላክልኝና ገባ። ኔትወርክ አልተስተካከለም። ኔትወርክ ፍሪዝ አድርገህ ነው ያለው። አንድ እንግዳ ላስገባ እና እስቲ እየዛተብኝ ስለነበረ ነው አቅም የለህምና ልብ ካለ አስገባ ይሰላለን እሱን ማስገባው። ከዛ በተረፈ ደግሞ አይዟችሁ ልክ ቅድም የገቡት እንደነ ሰይድ ማልፍ ነገር የለም። ሰይድ የነበረበት ኮንዲሽን በጣም ያሳዝን ነበር። አጠገቡ እከክ የወረሳቸው በጣም ቆሰሉ የተራቡ አጠገቡ እሱ የተኛበት ከጎኑ ደግሞ የሆነ የሞተ ሰው ታንቆ የሞተ ሰው ሁሉ ያሳየኝ ነበረ። እና ብዙ መከራ አልፎ ነው ዛሬ አገሩ ገብቶ እንደዚህ ለማውራት ያበቃኝና በጣም ደስ የሚል ቀን ነው ለኔ። ትላንትናም ከትላንት ወዲያም ሳወራቸው ነበረ። አስገባሃለሁ አይዞህ። አረ እኔ ፊትለፊት እኔ እኮ እንዲህ ፊትለፊት ደፍሮ የሚያወራኝን ሰው አበረታታለሁ። እንደ ሴት ተደብቆ የሚሳደብ ሰው ነው የሚያስጠላኝ። እንደ ሴት ስለ ይቅርታ አድርጉልኝ፣ መጥፎ ልምድና መጥፎ አባባል ነው። በጣም ይቅርታ አድርጉልኝ። እና አያቸው ያል ክፉ ባህል ነው። ያንን ባህል ይዘን አፋችን እንከፍታለን። ይሄ ክፍት አፍነት ነው፣ ያናድዳል። ስለዚህ እናንተ ብዙዎች አሉ ዛሬ አላስገባዋቸው ከስር የተመለሳችሁ፣ እኔ ደስ ብሎኛል። ከዛ መከራ ወጣችሁ እንዲህ ለማውራት መብቃታችን እኔ በጣም ደስ ብሎኛል። አሁንም ነገም ከነገ ወዲያም
ስደት ላይ እስር ቤት ላላችሁ አረብ ሀገር ላላችሁ እኔ ድምጻችሁ ሆናለሁ። በተቻለኝ መጠን እናንተን ችግር ለማንጸባረቅ እስከ መጨረሻው ድረስ ይሄ ፖለቲካ ምናምን ምንም እኔ ብዙ መሄድ አልፈልግም። ሁላ እንዲህ ሊሰማችሁ ያለውን ችግር ላኩልኝ። በተቻለኝ መጠን ውስጥ እየገባው ለማየት ሞክራለሁ፣ ለመስማት ሞክራለሁ። ድምጽ ሆናለሁ። ታጠቅም አለ ሪስፔክት አድርጉት። እሱ እነት በጣም ለእናንተ መጥፎ አይደለም፣ ክፉ አይደለም። እሱ ታውቃላችሁ። በዚህ ዙሪያ ዝም አልልም። ስጠፋ ከሌላ ነገር ጋር የተያያዘ ነው። አሁን አቅም የለህም ያለኝ ልጅ ላስገባውና እስኪ ልስማው ያለውን አቅም ይሰጠኝ ዘንድ ማለት ነው። እንግዲህ ደግሞ ይሰማል። ኔትወርክ ተስተካከለ። እግዚአብሔር ይመስገን። ይሰማል። ሰላም ናችሁ? ሰላም፣ እግዚአብሔር ይመስገን። አቅም ካለ አስገባኝ ስላልከኝ ፈልጌ አስገባው። እስቲ ምንድነው ሐሳብ? ኦኬ፣ በነገራችን ላይ በዚህ ቤት ላላችሁ ልባው ሰላምታዬ ሰላም ማለት ፈልጋለሁ። ላንተም እድሉ ለሰጠኝ ቴንክ ዩ ማለት ፈልጋለሁ። በመቀጠልም ላልኩበት ምክንያት ያው ብዙ ጊዜ ሰዎች የመስጠት እድልህ የደከመ ስለሆነ እኔ የመስጠት እድሌ የደከመ ነው። እነት ለሰዎች እድል አልሰጠም ነው። ሰዎች ነው አሳብህን አስጨርሳለሁ። ድጋሚ ግባ። በነገራችን ላይ በጣም ይቅርታ አድርጉልኝ ሴቶች፣ ይቅርታ አድርጉልኝ። ህልም ስንት የሴት ጀግና አለ? አዎ ስንት የሴት ጀግና አለ። እና አንዴ ተሳስቼ ካፌ ወጥቶ አሁን እሱን ይዛችሁ ደጋግማችሁ አትቀጥቅጡኝ፣ ይቅርታ አድርጉልኝ። እንደ ሴት ወሬ ምናምን የሚባለው ነገር ይኸውላችሁ፣ አንዳንድ መጥፎ ባህል እንለምድ፣ አባባል እንለምድና እንደውም አሁን እኮ ከወንዱ ይልቅ ሴቱ ነው የተሻለው። ገባሽ? ሴቱ ዝም ብሎ ስራው ነው የሚሰራው፣ ወንዱ ነው የሚያለበልበው። እና ተሳስቼ ካፌ የወጣ ነገር ነው፣ ይቅርታ አድርጉልኝ፣ ማሩኝ። ድጋሚ እንደዚህ አይነት አጸያፊ ቃል ላለመናገር እሞክራለሁ። ስለዚህ ተፋቱኝ። አሁን እዚህ ጋር ለምን እንዲያርግ ሰዎች ይቅርታ አድርጉልኝ። እና ግባ፣ እንደገና ላክልኝ እና ግባ። ኔትወርክ ነው የሚረብሽኝ። ዳንስ ሁሉ ሰላም። ምንድነው ችግሩ? አንተ ጋር ነው ያለው። እኔ የት ሀገር ነው የምትኖረው? አንተ ፈርተሃል መሰለኝ። ተው እኔ ተው እኔ አንተ እኮ ነው አይኔን እያየህ የማታወራው፣ ጎንበስ ብለህ ነው የምታወራው። ስለዚህ አንተ ነው የፈራኸው ማለት ነው። ኖ ኖ ሲያየኛው ወዳ የታነ ትግራዋይ መነዳን ነው። አረ እኔ ወዳ አታ አነ ኢትዮጵያ በጣም ኢትዮጵያ። ኦኬ አሁን ወደ ገደለው እንግባና አንድ ነገር ልጠይቅህ ነው። ያ ምንድነው ጥያቄ? ኔትወርክ የለም እኮ ኳንከ። ኦኬ ንገረን። እኔና እዚህ ቤት ላሉ እንስማ። ማንነት ማለት ምንድን ነው? አይደንቲቲ ማለት ምንድን ነው? ዲፊኒሽኑ ንገረን። አልሰማውም። ጥያቄ እንድገምልኝ፣ እየተቆራረጥክ ነበር። ይሰማል? ይሰማል? አይ እንግዲህ ፍሪዝ አድርገህብኛል እኮ ጌታው። ግባ እና እስቲ እንደገና ሪኩዌስት ላክልኝ። ሀሳብህን ልሰማው አልቻልኩም። ፍሪዝ ነው የምታደርገው እየገባ ድምጽ እየተቆራረጠ ነው የሚደርሰኝና እስቲ ድጋሚ ደግሞ ሪኩዌስት ላክልኝና ግባና ልጠይቅ። የምጠይቀኝ ማንነትና አይደንቲቲ እና ናሽናሊቲ እና አይደንቲቲ ምንድን ነው የምትለኝ? መጀመሪያ በማንነት ኩራ ነው ልትለኝ የፈለከው? እኔ እና ግባስ ገብተህ ላውራ። ብቻዬን አላውራ፣ አንተ የሌለህበት ማውራት አልፈልግም። እኔ ፊት ለፊት የሚያወራኝን ሰው በጣም ነው የምወደው። እስኪ ግባ፣ እንደገና ሪኩዌስት ላክልኝ። ኔትወርክህ እኮ ነው ሊሰራልኝ አልቻለም።
ግን በዚህ አጋጣሚ አንተ እስክትገባ መልሱን ለመልስል ማንነት አሁን ዩክሬናዊ ሆነ አሜሪካዊ ያለው አሁን አሜሪካንን የሰሩት ኢስት ዩሮፖች እንግሊዞች ናቸው አይደለም አይሪሽዎች ናቸው ለምሳሌ አይሪሽዎች ገቡ እንግሊዞች ገቡ ከዛ ያለ ያለ ዩሮፓውያን አሜሪካንን የሰሩት በተለይ ደግሞ በእንግሊዝና አይሪሽዎች ምናምን የተሰራች ኢትዮጵያ ማን ነው አሜሪካ እንደልመልስል ቢየን ከዛ እነሱ ግን አሜሪካዊነት ተዋጉ በቃ ተከፋፈሉ ኖርዝና ሳውስ ተባብለው ተባሉ ያንን አገር ፎርም ያደረገችዋን አገር ብሪቲሽን ሳይቀር ተዋጉና ተሰበሰቡና የሚያዋጣን ግን አንድ ማንነት ሲኖረን ነው ያ ማንነታችን we are an americans አሜሪካውያን ነን በሚለው ተስማሙና ይሄው ዛሬ የዓለም ቁንጮ ሆኑ ያዳመጥከኝ ነው አስገባለሁ መልሽ ስለዚህ አንተ ወደምትለው መልስ አይደንቲቲ ምንድነው መጀመሪያ በትግራዋይነት ሰዓት ኮራ ኢትዮጵያዊ መሆን አትችልም ኦሮሞነት ሰዓት ኮራ ኢትዮጵያዊ መሆን አትችልም በአማራነት ሰዓት ኮራ ኢትዮጵያዊ መሆን አትችልም ልትለይ ነው አይደለ ኖ አይደለም ያንን አይደንቲቲን አስቀድሜ ኢትዮጵያዊነቴን ረሳው ስለዚህ እኔ ኮሃላ ነኝ ጀመርኩት ማንነቴ ኢትዮጵያዊ ነው በቃ የኔ አይደንቲቲ ናሽናሊቲ ነ ኤቭሪቲንግ ገባ ቂጣ በልተን ያልጠገብን ህዝቦችም ስለሆነ ሊሆን ይችላል ይሄ የተዛባብን ኖ ነው አስገባዋለሁ ገባ ገባና ፊለፊት አወራለሁ ግን ስማኝ መልሴ እና ድጋሚ ጠይቀኛል ስለዚህ አንተ በመምትለው መልኩ የት ልትሄድ እንደሆነ መጀመሪያ በማንነት ቁራ ቤት የትኛው ማንነቴ ገባ የኔ እኔኩ ምን አይነት ችግር እንዳለ አላቅም ስለዚህ ሁሉም ማንነት ነበረው የሆነ ሶርስ ነበረው ሶርስ የሌለው የለም ከጎርፍ አይደለም ሰው የመጣው ገባ ነገር ግን እንደ ሌሎቹ አገሮች መጥፊያ ሆነን ያ አይደንቲቲ የኔ ማንነት ይሄ ነው የኔ ማንነት ይሄ ነው የምንለው ሐሳብ መጀመሪያ የሚሰምረው እዛ ከመድረሳችን በፊት አንድነታችንን መጠበቅ አለብን የሚያዋጣን አንድ መሆናችን ኢትዮጵያዊነታችን አንድ ያድርገን በቃ ያ ማንነታችን ይሁን ፒሪድ አንተ በመምትለው ተሳስተሃል ይያልኩኝ አይደለም መጀመሪያ በማንነት መኩራት አለበት ትግሬ ኮንክ በትግሬነት መኩራት አለበት ኦሮሞ ኮንክ ኦሮሞ አፋር ኮንክ አማራ ኮንክ እንደዚህ ኦፍ ኮርስ ማንነት ነው መኩራት አለብህ ገባ ግን ተዛባብህ ተምታታብህ ዘርህ ያንተ ዘርህ ማለት ነው ዜግነት ሆነብህ ያኑ ችግር የሚያመጣው ዘር ዜግነት ስለሆነብን ነው የተባላን ያለ ነው የኔ ዘር ዜግነት ስለሆነ ነው ስለዚህ ባንተ ከሄድን ባንተ ሜንታሊቲ ከሄድን የኔ ጌታ 80 ሀገር እንሁን ይልከኝ ነው በቃ ገባ በዘርህ መኩራት ማለት ማንነትህን መካድ ማለት መሆን አይደለም ከኢትዮጵያዊነት ጋር ዘርህ መጋጨት የለበትም ከዚህ በፊት መሪ እንዳሉት ማለት ነው ገባ ስለዚህ ይሄ ነው ግራ ነው የገባን አለ መረዳትም ነው እዚህ ጋር ያለ ስለዚህ እኔ ፈለጋባይ ዜግነቴን መረጥኩኝ በቃ ምክንያቱም የኔ ዘሬ የኔ ኦሪጂን ይሄ ብሄሬ ምለው ነገር ተጋጨብኝ ተምታታብኝ በተለያየ መንገድ አይምሮዬ ውስጥ እንዲገባ ተደረገ ወደ ጥላቻ ተቀየረ እኔ በላይ ነኝ እኔ እንዲነኝ እንደሚባለው አሁን ታያላችሁ አይደል አንዱ ብሄር ምን ይላል ጀግና ነኝ አንተ እንዳልከኛው አናይ ምናምን ወያንቲ ምናምን የኔ ጀግና ወያኔ ልጅ ነኝ አልከኝ አያር ምን ልበልህ እኔ ጀግና የጎንደር ልጅ ጀግና የጎጃም ልጅ ጀግና የቦረና ልጅ ልበል ብዬ ልጀምር ኢትዮጵያዊ ነኝ ጀግና ኢትዮጵያዊ ነኝ አልኩ ገባህ አይደል ይሄ ነበር የሰጠው መልስ ይሄ ነው አሮገንሲው የሚመጣው ገባ ሪኩዌስት ላክልኝ አስገባሃለሁ ስለዚህ ይሄ ነው ውስጣችን ያለው ትምክህት ይባላል መመታት መቻል አለበት ስለዚህ ይሄ ባንዲራ አንድ ያረጋናል መጀመሪያ እና አንተም አሜሪካ ሊሆን ይችላል የምትኖረው መቅደም ያለበት ይሄ ነው በዘር አለ መኩራት አይደል አልገባንም ተምታቶብናል ዲሉዥናል ሆነናል አይሰራም በማንነት ኩራ በሚለው ነገር ትርጉሙ ትክክል ሆኖ ይያለ ያረዳዳችን ዘይቤው ግን ገደል ነው ከተተ አንተ ባልከው ከተከደ እሱን አስገብጪ ባወራ ይሻላል ፍለፊት የታየ ያራ ይሻላል ቢየን እና እስቲ አዳምጠኝ ጥያቄ ገብቶኛል ሰምተኛል ሳውራ የነበረውን ስካው የለም ኔትወርክ የለም እኮ ነው ሲታሪ እንዴት ላርግሽ ሼር አላደርግ እኔ ኔትወርክ ይሰማል ጌታው ይሰማል እንግዲህ ምንም አረጋልሽም እንግዲህ ከዚህ በላይ ጌታዬ አዚዬ ካናዳ ማምጣት ነው ቀረ ተሸክሜ ካናዳ ማምጣት ነው ቀረ እንዴት አርገ ላስገባ እሺ በሚቀጥለው ሳምንት ቀዳሜ ስለምገባ ኔትወርክን አስተካክለ ቀዳሜ አስገባሃለሁ እኔ ኢትዮጵያዊ ነኝ የሚለውን ሜንታሊቲ ይዤ ስመጣ ለመጨረሻ ጊዜ ለመልስልህ የሆነ የፈለኩበት ህዝብ አለ
እንዳንተ እንዳልከው አይደንቲቲው እኮ አለኝ ግን አልሰራ አልገባንም እኛ ኢትዮጵያውያን ነው ማለት በእኛ ሜንታሊቲ አሁን አንተ በመትለይ ሜንታሊቲ እንዳገባብ እኔ ምናምን ጀግና ምናምን እንዳልከው በዛ ሜንታሊቲ 80 አገር ነው የሚያደርገን እንጂ 80 በራሱ የሚተማመን አንድ ኢትዮጵያዊ ህዝብ አያፈልቅም ልፈልከኝ ነው ስለዚህ ይሄ አይደንቲቲ ምናምን ናሽናሊቲ ጅኒ ቁልቋል የሚባለው ነገር ኔጋ ትርጉም አይሰጠኝም ምሳሌ ሰጠው አሜሪካኖቹ ነው ከተለያየ ከአየርላንድ ከመናምን ተሰበሰቡ ከዛ እርስ በርሳቸው ተዋጉ ከዛ ቀጥሎ ማን ነው ወጉ እንግሊዞቹን ወጉ ማለት ነው እንግሊዞቹን ወግተው ከቀኝ ግዛት ራሳቸውን ፍሪ ካረጉ በኋላ ኖርዝ እና ሳውዝ ተብሎ ከተዋጉ በኋላ ማለት ነው የተስማሙበት አንድ ሀሳብ ምንድነው 53 ስቴት ቀስ ያሉ ነው ስቴት ይሆኑት አይደል ኖርዝ ያሉት አራቱ አንድ ላይ ሆኑ ከዛ ያለ ተሰበሰቡና አንድ ሀገር መሰረቱ አሜሪካዊነታቸው ዜግነታቸው አንድ አሜሪካ አንድ ህዝብ አንድ ሀገር ይወታቸው ለዛች ሀገር ለመስጠት በአንድነታቸው ለመጽናት ተስማሙና ከዛ ትልቅ ቦታ ደረሱ እኛ ገና ቂጣ በስነ ስርዓት ጋገረን ያልጨረስን ሰዎች አነይ ጀግና ትግራዋይ ጀግና አማራ ጀግና ኦሮሞ ምናምን ይያልን የሌለ ድህነት ላይ አንዲት ቆርቆሮ በስነ ስርዓት መስራት ሳንችል በጉራ ተወጥረን ይሄንን ደሃ ህዝባችንን አንድ ስቴፕ ማሻገር ሳንችል አንድ ስቴፕ ዛሬ ካለበት ድህነት አንድ ስቴፕ ማሻገር ሳንችል ዛሬ የአይደንቲቲ ክራይስ እና የእንትን የናሽናሊቲ እንደዚህ አይነት ኮንፊዥን ውስጥ ገብተናል እና ለኔ ጠቃሚ አይደለም ለማንነቱ ማንንም መኩራት አለበት ኦሮሞ ለኦሮሞነት ልትኮራ ይገባል ትግሬም እንደዛ አማራው ሁላችሁም ነገር ግን ከኢትዮጵያዊነት ጋር መጋጨት የለበትም ባኮረፍክ ቁጥር ኢትዮጵያ ትዘቅዘቅ ማለት የለበትም ችግርህን ከሀገርህ ጋር ማያያዝ የለበትም ይሄን ሜንታሊቲ ገባ ስለዚህ ያኔ ብዙ ሰው ይታረድ ይሞት ነበር አንጀቱ ይዘረገፍ ነበር ስንት ነገር ነበር በዛ ሰዓት የነበረ ሜንታሊቲ ኢትዮጵያ ትዘቅዘቅ ትገልበጥ አይደለም አይደለም ለምን ምን አረጋች እንደ ሀገር መቀጠል አለበት አንድነት መኖር አለበት ማላችን የተፈጠረው ችግር መፈታት አለበት በራበኝ ቁጥር ተነስቼ እቺ ሀገር ትፍረስ ካልኩኝ አይዲያው የለም ውስጤ ማለት ገባ ሌላው ነገር ደግሞ ያንን አይዲያ ከአንድ ብሔር ጋር ማያያዝ ይሄ አንድ ኢትዮጵያ የሚለው ለከሌ ብቻ ነው ይሄ የበታችነት ስሜት ነው እንዴ ራስን አሳንሶ ማየት ነው እኔ ኢትዮጵያ የሁሉም ነው ኢትዮጵያ የኦሮሞም ነው የአማራም ነው የትግሬም ነው የአፋርም ነው የከሌ ሐሳብ ነው ብሎ የሚል ሰው የበታችነት ችግር ያለበት ቆረቆንዳ ነው ራሱን የሚያሳንስ ብቻ ነው ኢትዮጵያ የሁላችንም ናት ሁላችንም መብት አለን እቺ ሀገር እንዲህ ያለችበት ቦታ ለመድረሷ እያንዳንዱ ብሔር ዋጋ ከፍሏል በቃ አለቀ እንደዛ ነው ማሰብ ያለብን እንደዛ ነው ሌላ እንኳን ቢሆን አእምሯችን ውስጥ ያለው ነገር ሌላ እንኳን ቢሆን ሁሌ ማሰብ ያለብን አንድ መንገድ እቺ ሀገር እንደ አንድ ሀገር እኮ እንድትቀጥል የኔም ብሔር ትልቅ ሚና ተጫውቷል እኔም ኢትዮጵያዊ ነኝ የሚል ስሜት ነው ማፍለቅ ያለብን እና ይሄ በተሸረሸረ ስሜት ግን እኔ ጀግና ነኝ ያለ እኔ ተኳሽ የለም ይላል አንዱ አንዱ ደግሞ በዚህ ጋር እኔ ነኝ እቺን ሀገር የሰራኋት ይላል አንዱ ደግሞ በዛ ጋር አይ እኔ ብሔር ነው ይሄን የተዋጋው ይላል ይሄ ዲሉዥን ነው ለኔ ይሄ ያበደ ፖለቲካ ነው ያበደ ህዝብ ነው ህዝቡን ስላችሁ በብዛት የኢትዮጵያ ጥያቄውስ ማንነታችን ጥያቄውስ የገባው እዚህ ስደት ላይ ሆነው በሚበጠረቁ በጥራቆች ነው ልጆቻቸውን በድሎት ያኖሩ እነሱ ባሉበት ሀገር መብትና ግዴታዬን አውቃለሁ ባዮች ናቸው you know i'm an american i'm a canadian ምን አሚሏቸዋል አይዲያው እዚህ ሀገር አይዲያ ግን ማንንም ካናዳዊ ከማንንም ካናዳዊ አይበልጥ አንድ መብት አለው አንድ ግዴታ አለው ያን ግዴታውን ያውቃል እንደዚህ አይነት ድሎት የሚኖር ሰው ግን እዛ ቂጣ ጋግሮ በቀን ሁለት የሚበላውን ህዝቡን ከሌን መልሰው ያንተ ድንበር ከዚህ እስከዚህ ነው አንተ የሚገባህ ቦታ ይሄ ነው አንተ ለማንም አትገዛም this is the kind of mentality ከአፍሪካውያን ወደኋላ ያስቀረን ትምክህት ነው ይሄ ትምክህት መቃወም አለብን እኛ ኢትዮጵያውያን ሁላችንም ተነስተን ስለዚህ don't ask me ምንድነው አይደንቲቲ እና ምናምን ናሽናሊቲ ምናምን እንደዚህ ብታወራኝ ለዚህ መልስ መስጠትም አልፈልግም እኔ አይሰራም አላወቅ አልገባንም ገና ግራ ነው የገባን ስለዚህ እንዋጋለን 20 አመት እንዋጋለን 10 አመት እናርፋለን 20 አመት እንዋጋለን 10 አመት እና it just doesn't go anywhere እንደሌሎቹ አገር ይሄንን በየመንደሩ የተበተነ ባንዲራ ችግር የለውም ባንዲራው ተመልከቱ እዚህ ካናዳ ላይ አልበርት 10 ፕሮቪንሶች አሉ እያንዳንዱ ፕሮቪንስ ወይ ክፍለ ሀገር ወይ ክልል በሉት የተለያየ ባንዲራ አለው አርማ ነው ግን ከአርማነቱ ባለፈ ከዛ አገር ከካናዳ ባንዲራ በላይ ቫልዩ የለው ዛሬ በእያንዳንዱ ክልል ስትሄዱ የያዙት ባንዲራ ከዋናው ከኢትዮጵያ ከዚህ ባንዲራ በላይ ሲያመልኩት ታያላችሁ ይሄ አይዲያን አለመረዳት ይባላል ለምንድነው ከዚህ ከዋናው ባንዲራ በላይ የያዛችሁት የክልል ባንዲራ የበለጠባችሁ ለምንድነው
ሚሊዮን ጥያቄ ስትሄዱ የዛ ያ ህዝብ ምን ያክል ስፖይልድ እንደሆነ ምን ያክል ያሳይ ነገር ነውና ይሄ አይደንቲቲ ምናምን ሚሊዮን መልስ ለመልስ ለፍቃደኛ አይደለም ሎምኒ በነገራችን ላይ ስለዚህ መቅደም ያለበት ኢትዮጵያዊ ነው ምንም ችግር ቢያጋጥም ኢትዮጵያዊነትን ጥያቄውስ መክተት የለበትም ማለት ነው እንደማንኛውም ኢትዮጵያዊ ማለት ማንንም ቢገፋ በኢትዮጵያዊነትህ ነው መቀጠል ያለብህ የሚል ጽኑ እምነት አለኝ አይ ሆፕ በሚቀጥለው ሳምንት ላይ ኔትወርክን አስተካክልና አወራለሁ ኢንቫይት አደርጋለሁ እድል አሰጥም ላልከው ደግሞ ለማንንም እድል ሰጣለሁ ነው ገባህ እናሱ ተሳስተሃል ስለዚህ ኔክስት ዊክ ኔትወርክን አስተካክልና በሰነ ስርዓት ልታወራን ከፈለክ በስነ ስርዓት እናወራለን ማለት ነው በተረፈ መልካም ጊዜ ይሁንላችሁ ሰላም ለሀገራችን ሰላም ለጎረቤቶቻችን ይሁን ኢትዮጵያዊነት ለኔ ከምንም በላይ ነው ከዘር መናምን ምናምን በላይ ነው ደሜ ነው የሚፈለሳስበው ራሱ የዘር መናም የሚለው ነገር ከኢትዮጵያዊነት ጋር ጥያቄዎች ሲገባ ራሱ በእውነት በጣም አሰፋሪ ነገር ነው እና እንደሌሎች አፍሪካ አገሮች ምናልባት ሁሉንም ትተነው እንደገና ተሰብስበን በቃ ይኸው ካሁን በኋላ ኢትዮጵያዊነንና ተከባብረን በቋንቋችን በባህላችን አንድ ሆነን እንኑር ብሎ ህዝቡ አስስማማ በሰላም ይኖራል አለበለዚያ ግን 14 ባንዲራ በየመንደሩ በተበተነ ጨርቅ ያንን ጨርቅ ከዚህ ባንዲራ በላይ አስበነው በተወሰኑ ከርሳሞች እየተመረን እንቀጥል ካልን ችግር የለውም ለሚቀጥሉት 40 አመታት በውጊያ ነው ይኖራለን በደህነት ይኖራል ህዝቡ የሞት ይላል ማንንም ግን ከዚህ በኋላ ማንንም አናት ላይ ሆኖ የመቅዘን አጋጣሚ አይኖርም አንዱ ይወጣል ባፍጢሙ ይተከላል ሌላው ይወጣል ባፍጢሙ ይተከላል እንብተኛ ነው ህዝቡ ማንንም ማንንም እንዲሻናበት የሚፈቅድ ህዝብ አይደለም የኢትዮጵያ ህዝብ ከዚህ በኋላ በተለይ ካሁን በኋላ የሚያሳዝነኝ ብዙ ደሃ ይሞታል ተግባባን ግን ማንንም ሰው እዚህ ጋር ድሩና ግንሽ ወጥቼ እንዲያረጋለሁ ብሎ የሚያስብ ሰው ስርተታል አትቆዩ መቆየት የሚባል ነገር የለም ማንንም ማንንም መርገጥ አይችልም ማንንም ማንንም ላይ ፈሴን ፈሳለው ማለት ከዚህ በኋላ አይችልም ያለን ድል መስማማት መግባባት መከባበር ያንዱን ቋንቋ አክብር ያንዱን ባህል አክብር ያንዱ ሃይማኖት አክብር አንድ ነገር ግን ኮመን የሚያደርገን ነገር ኢትዮጵያዊነታችን ይሁን አንዱ ይሄን ባለ ኮኮብን ይወዳል አንዱ ኮኮብ የሌለውን ይወዳል ይሄ ምርጫ ነው በዚህ መጋጨት የለብንም ተስማምተንም እናመጣው ሐሳብ ካለ ያንን ሐሳብ እናመጣለን እንደ ሀገር ለመቀጠል ልዩነታችንን እናጠባለን አንድ ላይ ስንቆም ችግር ይፈታል ከዛ እንደሌሎቹ እንደነ ሩዋንዳ ዛሬ የዘር ጥያቄ ያነሳ ዘር የሰደበ ሩዋንዳ ላይ ነፍሴ ጆሮውን ቆርጠው ምላስ ላይ ነው የሚሰፉል እንደዚህ አይነት ልዩነታችን ብዙ የመጋጫ ምክንያት አይሆንና እንዲህ ከሄድን ሰላም ነው ማለት ካለበለዚያ ግን ማንንም በአፈሙዝ የሚያምን ሰው መጨረሻው ምን እንደሆነ አይ ቲንክ ካለፉት 40 አመታት ካልተማርን መቼም አንማር አይቻል ማንንም ረግጦ መግዛት አይቻል ማንንም ብሄር ለብቻው ይሄ ዘር ለብቻው አነግሳለሁ ብሎ ማሰብ ኢትዮጵያ ውስጥ ለምን እንደማይቀር ነው ይገልም ማንንም እንደዚህ አይሰራም በቃ ቁጥራችን 110 ሚሊዮን ደርሷል እና እኔ አመለካከቴ ሐሳብ ይሄ ነው የፖለቲካ የኔ አመለካከቴ ይሄ ነው ኔክስት ዊክ ኔትወርክን አስተካክለናና አስገባለሁ እኔ ፈሪ አይደለሁም አልፈራም ለዛ ነው ሁላችንንም አስገባው ሰው አልመርጥም እና በሳውዲ አረቢያም ጉዳይ በኤምባሲም ጉዳይ ተናገራችሁት ነገር አጣርቼ ነገ ይጀላችሁ ቀርባለሁ ማለት ነገ ሳይሆን ኔክስት ዊክ ቅዳሜ ለት ስላለው ነገር ይጀላችሁ ቀርባለሁ ሌላ ደግሞ አንዳንድ የምታያቸው ግጭቶች አሉ በዚህ በኳንክማት ባንዲራ እንደዚህ ባንዲራ እንደዛ የምትሉትን ጀስት ያን ነገር ቶለሬት አድርገው ችግር የለም የማይወዳል የሚወዳል የኔ ምክንያት ምንድነው እንደነገርኳችሁ ነው ያመለካከቴ የውታደር ነው ታገሪ ጋር የተያዘ ሜንታሊቲ አለኝ ነገ የሆነ ድመት መሃል ላይ አርጋችሁ ስትመጡ እሱ ባንዲራ ወስደዋል ኮኮብ የሌለውንም ብትሰጡኝ አንገቴ ላይ ያረጋዋል ያ የኔ ባንዲራ ነው ሉዓላዊነት ነው ገባችሁ አንድን ሀገር ሪፕሬዘንት ያረጋው አሁን የሚውለበለበው ባንዲራ ምንድነው ይሄ ነው አይደለ ይሄንን አንገቴ ላይ ያረጋዋል ያ ማለት ኮኮቤሊሎን ባንዲራ ስትሰጡኝ አልይዘውም እላለሁ እንዴ አይደለም ወደዋለሁ ባንዲራዬን ይሄ ነው ለሕገ መንግስቱ አሁን ባለው ደረጃ አቋም ይዞ መቀጠል በደዝ ለዛ ነው ልጅ የሞጣው እንጂ ያኛውን ስለጠላሁት የኛውን አይደለም ከዚህ በተረፈ ደግሞ ይሄንን መቻቻል ያስፈልጋል በዚህ መጋጨትም አያስፈልግም በእነዚህ ቶፒክ ማረግም አይቻልም እንደዚህ ፊት ለፊት የገባችሁ አድርጉኝ አይስድባችሁም ትቀጥሉ ከሆነ ደግሞ እንተነላችሁ አለ ኢትዮጵያ ለዘላለም ትኑር አገሬ እኔ ዘሬ ከአገሬ ከኢትዮጵያዊነቴ ጋር ተጋጭቶብኝ አያውቅም አይጋጭምም ወደፊትም ለዘላለም አይጋጭ ገባችሁ አይደል
እና ይሄንን ነው የሚመስለው ረጅም ሰዓት ቆየው ዴቪ የደውልልሃለሁ እና ይሄንን ነው የሚመስለው እንግዲህ ያለኝ ነገር ያለኝ ጥያቄ ይሄ ነው ዴቪ ላስከባ መግባት ፈልገ ነው አንድ ቁጥር ጻፈልኝ መግባት ከፈለክ ከመውጣቴ በፊት እና ሌላ ጥያቄ ካላችሁ ጠይቁኝ በተረፈ ግን ወጣለሁ Hello Enastling core died in the house እንዴ ናችሁ ሰላም ናችሁ ወይ ውድ ኢትዮጵያውያኖች ዛሬ አንድ ከበድ ያለ ጥያቄ ተጠይቄ ነበርና ለማጣራት ያልፈለኩት ጥያቄ ሶርሶችም ነበርኝ የተባለ ከዚህ ጋር የሄዱት ሰዎች መካከል ከሳውዲ አረቢያ የሄዱት አንድ መኪና ውስጥ ሆነው በእሳት ተቃጥለዋል የሚል ኢንፎርሜሽን ይዞልኝ መጡ እና ሶርሳቸው የት ነው እየስተካቸው ሶርሳቸው